አብዛኛው የቤተ ክርስቲያኒቱ አገልጋይ ለወንጌል ባድ ነው። መቼም ደፍሬ ነው የምናገረው። ዛሬ እኛ ያስተዳደር ተሐድሶ የትምህርት ተሐድሶ ያስፈልጋል ብለን ስንል ነቅፎን የነበረው ማህበረ ቅዱሳን በኋላ ያስተዳደር ተሐድሶ ያስፈልጋል ብሎ በመጽሔት ጽፏል። ተሐድሶ ወቃሽ እንጂ አመስጋኝ አይደለም። አገሪቱ በክርስቶስ መቆየት ካስፈልጋት ኦርቶዶክስም ካቶሊክም ፕሮቴስታንትም ፈጽሞ ተሐድሶ ማድረግ አለባቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እውነት የሆነ የነጠረ ትምህርት የላትም የሚል አቋም በማንም የለም። ቤት ክራይ ለመከራየት የቻልነው ወንጌላን ስለረዱ ነው። በቆሞሱ ባራኪነት በአንድ ቀኑ 600 700 ሰው አካሉ እንዲጎል እንደተደረገ ታሪክ ሰምተ። በኢትዮጵያ ቤተ ክርስቲያን ውስጥ ሙስሊም ሆኖ ጳጳስ የነበረ ሰው ነበር። ወንጌላን ስታክ አድርገዋል የምንለው ለዚህ ነው። እንዲያውም ከፕሮቴስታንቶች እኮ ለመከላከል ነው እኮ የታገል ነው። ዛሬ የምንለው እንቅስቃሴ ለምን ውጤታማ አልሆነ? ለምን ፍሬ አያሳይም? ጥያቄያችንን ወደ ሲኖዶስ እናቀርባለን። ጥያቄያችንን በጽሁፍ በትምህርት ወደ ህዝቡ እናደርሳለን። ወንጌላውያን ነን ብለን አምነንም አስበንም አናቅም። በተለይ ቲክቶክ አካባቢ ያሉ ደግሞ አገልጋዮች አሉ፣ አሁን ከኦርቶዶክስ የመጡ በጣም ጥሩ ነው። ኦርቶዶክስ ተዋህዶ ቤተ ክርስቲያን በጣም ከምታሳዝነኝ ነገር አንዱ 21ኛው ክፍለ ዘመን ሆና 3ኛውና 4ኛው ክፍለ ዘመን ላይ በነበረ ስርዓት ወግና ባህል ነው የምትመራው። በተባረከ በመስቀል ተባርኮ በተባረከ ድንጋይ እልፍ አላፍ ሰው አንድ ሰው ሞቷል። የተቀሰቀሰው ተሐድሶ መነሻው ወንጌላውያን ወይም ሉተር አይደለም። በራሱ መጓዝ ያልቻለበት ምክንያቱ ምንድን ነው? ያለመፈለግ፣ ሌሎች ግላዊ ጉዳዮች ወይስ ምንድን ናቸው? በምንም ታምር ወደ ክርስቶስ መጥተህ ከክርስቶስ አትሄድም። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ እሁድ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ እይታ የተሰኘው መርሃ ግብራችን ጀምሯል። እይታ እንደምታውቁት በወንጌላውያን ማዕቀፍ ውስጥ ሆኖ በአገር አቀፍ በቤተ ክርስቲያንና የተለያዩ ማህበራዊ ጉዳዮችን እንግዳ እየጋበዘ የእንግዶቹን እይታ የምንዳሰስበት መርሃ ግብር ነው። ያለፉ ተከታታይ መርሃ ግብሮቻችንን ተከታትላችሁ ሀሳባችሁን፣ ምክራችሁን ስላካፈላችሁን እጅግ አድርገን እናመሰግናለን። የዚህኛውንም ክፍለ ጊዜ የእይታ መርሃ ግብር ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሀሳባችሁን፣ ምክራችሁን እንድታካፍሉን አደራ ማለት እፈልጋለሁ። ዛሬ ቆይታ የምናደርገው በተለይ ተሐድሶ ትላንት፣ ዛሬና ነገ በሚል ርዕስ ሀሳብ ዙሪያ ላይ ሲሆን ለፕሮግራሙ እንግዳ ጋብዤላችኋለሁ። ከከሳቴ ብርሃን ሐዋርያዊ ተሐድሶ አገልግሎት መምህር ጌታቸው ምትኩ ዛሬ ከኔ ጋር አሉ። በተሐድሶ አገልግሎት ዙሪያ የምናውቃቸው ናቸው። ተሐድሶ ትላንት፣ ዛሬና ነገ በሚል ሀሳብ ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን ደህና መጡ። እጅግ አድርጌ አመሰግናለሁ። በተለይ ወቅቱ በዓላዊ ግርግር መንገድ የሚዘጋጋበትም አይነት ነውና ያንን አለፍ ብለው ነው ዛሬ ከኔ ጋር ይህንን ቆይታ ለማድረግ የተገናኘ ነው። በመግቢያ እንዳስተዋወቅኩት ዛሬ ቆይታ የምናደርገው ተሐድሶን አስመልክቶ ይሆናል። ተሐድሶ ትላንት፣ ዛሬና ነገ በሚል ሀሳብ ትንሽ ቆይታ እናደርጋለን። መነሻ እንዲሆነኝ ግን ተሐድሶ ቃሉ በእኛ በወንጌላውያኖችም ዘንድ እናንተ በተሐድሶ አገልግሎት ያላችሁት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓለም አቀፍም በተለያዩ ጊዜ ተደጋግሞ የሚነሳ ሀሳብ ነው እና ተሐድሶ ምን ማለታችን ነው ከሚለው መነሳት አለብን ብዬ አስባለሁ። እሺ፣ እግዚአብሔር ያክብርልኝ። ተሐድሶን በመጀመሪያ በቃል ደረጃ በመዝገበ ቃላት ፍቺውን ብናየው መጀመሪያ ለንግግራችንም መልካም ይሆናል ብዬ አስባለሁ። ተሐድሶ የሚለው ሐድሶ ከሚለው የግዕዝ ቃል የወጣ ነው። አለቃ ኪዳን ወልድ ክፍሌ በመዝገበ ቃላታቸው ውስጥ ያስቀመጡት ትርጓሜ እንደዚህ ይላል። ሐደሰ፣ አደሰ፣ አዲስ አደረገ፣ ጠገነ፣ አበጀ፣ እንደ መጀመሪያው አደረገ የሚሉ ፍቾችን የያዘ ቋንቋ ነው፣ ቃል ነው። ተሐድሶ የሚለው ከዚህ ግስ ወጥቶ ተሐድሶ የሚለው በሁሉ ነገራችን ውስጥ ተካቶ ያለ ግብር ነው። ተሐድሶ ግብር ነው ወይም ድርጊት ነው ነው የምንለው። ስለዚህ ተሐድሶ የሚለው ሁል ጊዜ በአወንታዊ የሚጠቀስ ባሉታዊ ልታገኘው አትችልም። ምን ማለቴ ነው? ተሐድሶ የሚል ቃል ተጠቅመህ አፍራሽ አረፍተ ነገር እንኳ መስራት አትችልም። ተሐድሶ ሁልጊዜ በጎ ነገር፣ አወንታዊ ነገርን የሚያመጣ የግብር መጠሪያ ነው እና ተሐድሶ የሚለው ወይም ሐድሶ የሚለው ቃል ማበጀት፣ መጠገን፣ መስራት፣ ማቅናት፣ እንደ ቀደመው ማድረግ፣ የተበላሸውን ማስወገድ እንደማለት ነው። በቃል ደረጃ ይሄንን ይመስላል። በጥቅሉ ደግሞ በፍጥረት ውስጥ ያለ የፍጥረት የህይወት ዘይቤ ነው። ያለ ተሐድሶ ኗሪ የለም። ህይወት ካላቸው ማናቸውም ፍጥረታቶች ውስጥ
ተሐድሶ የህይወታቸው ዑደት የህይወት ዘይቤ ነው። ምን ማለት ነው? የትኛውም ነገር የሚኖረው በተሐድሶ ነው። ማንኛውም እጽዋትን፣ እንስሳትን፣ የሰው ልጅን፣ ሰማያትን፣ ከዋክብትን፣ ምድርን ሁሉን ነገር ብትመለከት ህይወታቸውን የሚገፉት የሚኖሩት ወይም ደግሞ የተፈጠሩበትን ዓላማ የሚጨርሱት ተሐድሷዊ ግብርን በማከናወን ነው። ለምሳሌ በእኛ በሰውነታችን እኮ ማየት እንችላለን። ሰውን አሁን በተሐድሶ ነው የሚኖረው። ጸጉራችን፣ ጥርሳችን፣ ጥፍራችን፣ ቆዳችን፣ መልካችን በተሐድሶ ፕሮሰስ ውስጥ እኮ ነው የሚያልፉት። እጽዋትን ተመልከታቸው፣ በተሐድሶ ፕሮሰስ ውስጥ ነው የሚያልፉት። ስለዚህ ተሐድሶ የፍጥረቱ ህግ ነው፣ እግዚአብሔር የሰራው ህግ ነው። ያለ ተሐድሶ ሊኖር የሚችል ምናልባት የሌለ ብቻ ነው። ህይወት የሌለው ህይወት ያለውም ቢሆን በሁኔታዎች ፍጭት፣ ግጭት፣ ፍሬክሽን ለውጥን ያደርጋል፣ ተሐድሶን ያደርጋል። እኔ እንደው ተሐድሶ የማያደርግ የሌለ ነው ነው የምልህ። በቃ ያልተፈጠረ ያልተፈጠረ ነው እንጂ ተሐድሶ የፍጥረቱ ህግ ነው። ሰማያት በተሐድሶ ነው የሚኖሩት። ከዋክብት በተሐድሶ ነው የሚኖሩት። ምንድናቸው አሁን ሳይንቲስቶች እነ ናሳ ምናምን ሲያወሩ እንደሰማ ነው። መጽሐፍም ይናገራል እጆችን ትዘረጋለህ መንፈስን ትልካለህ እነሱም ይታደሳሉ ይላል እኮ ስለ ምድር ስለ እጽዋት ሲናገር። ሳይንቲስቶችም ይህን መስክረዋል። ከዋክብት ራሳቸውን እያደሱ የሚወጡበት ዑደት አላቸው ብለው ይላሉ። እና ተሐድሶ የህይወት ዘይቤ ነው ህይወት ላለው ነገር ሁሉ ብዬ እላለሁ። ወደ ሃይማኖት ስናመጣው በእምነት ምንጽርስ እንዴት ይታያል? እንግዲህ የሚያደናግረው የሚያከራክረውም ወደ ሃይማኖት ሲመጣ ነው። አየህ፣ ብዙ ሰዎች ሃይማኖት የሚለውን በአእምሯቸው የያዙት ለምሳሌ ክርስትናን ብንወስድ የክርስትና ሃይማኖት እግዚአብሔር በክርስቶስ የሰራው ነው ብለው ያስቡና ሃይማኖት ይታደሳል ስትል እግዚአብሔር ተሳስቷል ይታደስ እንደምንል አድርጎ ይወሰዳል ወደ ሃይማኖት። እና ፍጭቱ ክርክሩ ይሄ ነው። ይህን ያህል ዘመን የፈጀብን አንዱ እኮ ቤተ ክርስቲያን ተሐድሶ ያስፈልጋታል ወይስ አያስፈልጋትም ነው የነበረው። የመጀመሪያዎቹን 10 ምናምን ዓመታት እኮ የፈጀ ነው ቤተ ክርስቲያን ተሐድሶ ያስፈልጋታል ወይስ አያስፈልጋትም፣ ምክንያቱም ቤተ ክርስቲያን አትታደስም የሚል ነገር አለ። ሶ እንግዲህ ዲቴል እናየዋለን። በሃይማኖት ውስጥ ተሐድሶ እግዚአብሔራዊ ነው ብዬ እላለሁ። እግዚአብሔራዊ ነው ማለት የምን ማለቴ ነው? እግዚአብሔር ሶስት አበይት ስራዎች አሉት ብዬ እኔ መጽሐፍ ቅዱስን ሳነብ ያገኘኋቸዋሉ። 10 ልታረጋቸው ትችላለ፣ 20 ልታረጋቸው ትችላለ። እኔ ግን ሶስት አበይት ነገሮች አሉት ብዬ እላለሁ። አንደኛው በተለይ በአዲስ ኪዳን የልጁን ወንጌል ለዓለም ማድረስ ነው የእግዚአብሔር አብይ ስራው። በቃ ሌላ ስራ አለ ወይ ብትለው አለኝ የሚል አይመስለኝም። ዋና ነገሩ የልጁን ወንጌል ለዓለም ማድረስ ነው። ገንዘብ ቢሰጥ፣ ሰውን ቢያስነሳ፣ ጸጋ ቢሰጥ፣ ዘመን ቢሰጥ፣ ጊዜ ቢሰጥ፣ ዋና ዓላማው የልጁ ወንጌል እንዲደርስለት ነው። ስለዚህ ነው ሂዱና ወንጌልን ስበኩ ብሎ ሐዋርያትን አስተምሮ መንፈስ ቅዱስን ሰጥቶ የሸኛቸው። ስለዚህ የመጀመሪያው ስራው ወንጌልን ማድረስ ነው እግዚአብሔር ብዬ እላለሁኝ። ሁለተኛው ቤተ ክርስቲያንን ወይም አካሉን ማደስ ነው። ቤተ ክርስቲያን የምእመናን ንብረትና ስብስብ ነው አደለም? የአማኞች አንድነት ነው። ስለዚህ ቤተ ክርስቲያን የምንለው ህንፃ አደለም፣ ተቋም ድርጅቱን አደለም፣ የምእመናንን አንድነት ነው እግዚአብሔር ቤተ ክርስቲያን የሚለው። የቤተ ክርስቲያን ራስ የተባለውም ክርስቶስ የምእመናን ራስ ነው እንጂ የዲኖሚኔሽን ራስ አደለም። አይታል ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የሚባለው የእነሱ ራስ አደለም። የምእመናን የአማኞች የህብረታቸው ራስ አካል ተብሎ የሚጠራው። ስለዚህ እነዚህ አካላቶች ብልቶቹ ወይም በኋላ በክርስቶስ አካል የሚሆኑት ሰዎች በአንድም በሌላም የስተት ትምህርት፣ የኑፋቄ ትምህርት፣ ስርዓት፣ ወግ፣ ባህል፣ ልምምድ ሊገባ ይችላል። ስለዚህ እግዚአብሔር ቤተ ክርስቲያኑን ያድሳል። ስለዚህ ቤተ ክርስቲያን ትታደሳለች የሚል አቋም አለኝ። ወደ ሃይማኖት ስናመጣው ሃይማኖት እንግዲህ እንዴት እንደምነግርህ አላቅም። የምንለው ቃሉ ራሱ አንድ ሰው ይረዳኛል፣ ያግዘኛል፣ ይመግበኛል፣ ያድነኛል ብሎ በሚለው ላይ የሚያሳየው ተአምኖ ወይም መደገፍ ነው እምነት የምንለው። አንድ ሰው እምነት አለው ብለህ ስትል የሚደገፈው የሚያምነው አካል አለው ማለት ነው። ይሄ በጥቅሉ ነገር ነው የምናየው። ወደ ክርስትና ስንመጣ እግዚአብሔር አምላካችን ነው የምንለው አይደለም? የምንለው እግዚአብሔር አምላካችን ስለምንል እምነት ማለት በእግዚአብሔር ማመን
በክርስቶስ ማመን ማለታችን ነው። ስለዚህ በክርስቶስ ማመን ማለት እኔ ለእግዚአብሔር ይሆናል ብዬ የሰጠሁት ሳይሆን እግዚአብሔር ለአማኞች ይሆናል ያለውን ህግ፣ ስርዓት፣ ትምህርት፣ ባህል፣ ወግ በሚገባ መጠበቅ ነው። እሱን መጠበቅ ላይ ችግር ሲፈጠር ተሐድሶ ወይም እርምት መደረግ አለበት ይባላል። ስለዚህ ተሐድሶ ሃይማኖትን አስመልክቶ ይሄን ይመስላል ላለው። ምናልባት እርሶ ሃይማኖትና እምነት የሚል ሐሳቦችን አንስተዋልና እኔ ይሄ የግላዊ እንትን ነው አንዳንዶችም ይከተሉት እንደሆነ ይመስለኛል። ሃይማኖትና እምነት ለኔ የተለያየ ይመስለኛል። እምነት ሁላችን በአንድ ልናምን አሁን ልክ እርሶ በነገሩን ላይ ሃይማኖት የሚለው እርግጥ ነው በግዕዙ ይህንኑ እምነት የሚለውን ቃል የሚወርስ ይመስለኛል። ግን እንግሊዘኛው ሁለት ትርጓሚዎች አሉት፣ ሪሊጅን እና ፌዝ። ስለዚህ የኛ ይህንን ሁለቱን በአንድ የሚያ ይመስለኛል። ስለዚህ ለእኔ ሪሊጅን ሲሆን ወይም ተቋማዊ ሲሆን ያንን ማምነውን ነገር ለማድረግ የተቋቋመ አይነት ድርጅታዊ ነገር ይመስለኛልና እናንተ ሲገባኝ ተሐድሶ ያስፈልጋል ከተባለ ተሐድሶ የሚያስፈልገው የምናምነውን እምነት ፌዙን ሳይሆን ተቋማዊ ቅርጹን። ለምሳሌ ይሄ ሃይማኖት ይሄኛው ምን ማለት ሁለቱን ሪሊጅን እና ፌዝ ማለት ሊሆን ይችላል። እዚህ ጋር እንግዲህ ቋንቋን በተመለከተ ያው ጥንቃቄ የምናደርገው ካውዱ ከአካባቢው ጋር መዛመድ አለበት። በእንግሊዝኛው ሪሊጅን እና ፌዝ የሚለው ለይተው ይወስዳሉ። ሪሊጅን የሚሉት የትኛውንም ተቋም በአንድ ነገር ላይ በምንም ይሁን በምንም በማመን የተሰባሰበውን የአማኝ ስብስብ ተቋም ሃይማኖት ብለው ይጠሩታል። በእኛ ሀገር ስትመጣ ትንሽ ልዩነትም አለው አንድነትም አለው። ይሄ እምነት የሚለው ሃይማኖት ከሚለው ጋራ የተዛመደ ነው። በሩቅ ዘመድ ይሉታል በግዕዙ፣ ተዛምዶ አለው። ስለዚህ አሁን ሃይማኖት ስትል በግዕዙና እምነት ብለህ ስትል ትንሽ ነው ልዩነት የሚፈጥረው እንጂ ተመሳሳይ ጠባይ አላቸው። ከሀገሩ አንጻር ነው መታየት ያለበት ብዬ አስባለሁ። በእርግጥ በግዕዙም ቃል እምነትና መታመን ደግሞ የሚል ነገር አለ። እምነት የሚባለው እግዚአብሔር አምላኬ ነው ብለህ የምታስበው እሳቤ ሲሆን፣ መታመን ደግሞ ለዚያ ነገር ሰብሚት ማድረግ መገዛት እንደማለት ነው። ከእሱ አንጻር ሪሊጅንና ፌዝንም ማየት እንችላለን። ግን እኔ እንዲህ ላለው ለምሳሌ የቡድሃ ሃይማኖት ብለህ የቡድሃ እምነት ማለት ይቻላል። እምነት ለትክክለኛ ነገር የተሰጠ ቃል ነው ብያለልምን በእኔ በኩል ደግሞ ሳየው፣ ሃይማኖትም ለትክክለኛ የተሰጠ ትክክለኛ ነው ትክክለኛ አይደለም የምንለው እኛ ነን። ነገር ግን አንድ የቡድሃ ሃይማኖት፣ የእስልምና ሃይማኖት፣ የሂንዱ ሃይማኖት ብለህ ማለት ትችላለህ። የህንዱ እምነት፣ የእስልምና እምነት፣ የቡድሃ እምነት፣ የክርስትና እምነት ማለት ትችላለህ። ለዚህ ነው እዚህ ፊልጵስዩስ አንድ ላይ እንደ ወንጌል ለሆነች ሃይማኖት አብራችሁኝ እንድትጋደሉ ይላል ጳውሎስ። ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ አካባቢ ነው። አየህ፣ እንደ ወንጌል የሆነ ሃይማኖት አለ፣ እንደ ወንጌል የሆነ እምነት አለ። ስለዚህ ሃይማኖት ትክክል ያልሆነ እምነት ትክክል የሆነ የሚለውን ከሀገራችን ኮንቴክስት ባንወስደው ጥሩ ይመስለኛል፣ በእኔ እምነት። ስለዚህ ሃይማኖትን ብዬ ስል እምነትን ብዬ ስል ተወራራሽነት አላቸው። ለምሳሌ ቅዱስ ጳውሎስ ሃይማኖትን ጠብቄያለሁ ይላል። ተቋምን ጠብቄያለሁ ማለቱ አይመስለኝም። ስለዚህ የአማርኛው የቃሉ ትርጉም ሳይሆን ሀሳቡ የተሸከመው ነው ግራ እያገባን ወይም ደግሞ እያነጋግረን ያለው። ከእንግሊዝኛው የሰሙ የተረዱ ሰዎች እንግዲህ አንዳንድ ቋንቋዎች ለየራሳቸው ተገቢ ቃላት ያስቀምጡላቸዋል። አንዳንዶቹ ደግሞ ብዙዎች ሊጠሩበት ስለሚችሉ ቋንቋን ጥንቃቄ መውሰድ አለብን። ከእንግሊዝኛ ወሰዱ ሰዎች ሪሊጅን የሚለው የሃይማኖት መልክን ወይም የሃይማኖት ጠባይን በጥቅሉ በዓለም አቀፍ ደረጃ የሚነጋገሩበት ይሆናል። ፌዝ ብለው ሲሉ ቀጥታ ሰውየው ከእምነቱ ጋር ካለው ግንኙነት አንጻር ያሉበትን ክርስትናን ሲያነሱ ፌዝ ክርስትና ለሚለው ሊሰጡት ይችላሉ። ከእሱ አንጻር እንደሱ መረዳት አለብን። እንግዲህ ኢትዮጵያ ውስጥ ነው ያለ ነው። ኢትዮጵያ ውስጥ ስላለን ግን እንዴት እንያዘው ብለን ስንል ሃይማኖት የሚለው ክርስትና ክበብ ውስጥ ነን አሁን ያለ ነው እና ክርስትና ክበብ ውስጥ ሃይማኖት የሚለው በጤናማ መልኩ ተገልጦ ነው ያለው አማርኛ ውስጥ። ለምሳሌ ቅድም ነግር ያለው ሃይማኖቴን ጠብቅ ያለሁ ይላል ቅዱስ ጳውሎስ። እንደ ወንጌል ለሆነች ሃይማኖት ይለናል። አንድ ጊዜ ለተሰጠች የቅዱሳን ሃይማኖት ይላል ይሁዳ ላይ። ስለዚህ ይህ ሃይማኖት የሚለው በእንግሊዝኛው ሪሊጅን ከሚለው ከክርስትና ውጭ ያለውን ሁሉ በሚጠቀልል መልክ ሳይሆን ቀጥታ እዚህ ቤት ውስጥ ነው ያለው። ሶም እንዴት እንለየው ከሆነ አንደኛ እምነታችን ሆነ ሃይማኖታችን
እንደ ወንጌል ነው ወይ ብለን ማየት አለብን። እኔ እዚህ ፊልጵስዩስ 1:27 ደስ ይለኛል። እንደ ወንጌል ለሆነ ኃይማኖት አብራችሁኝ እንድትጋደሉ ይላል። ስለዚህ የኛ እምነት የኛ ኃይማኖት እንደ ወንጌል ሆነች። እንደ ወንጌል ያልሆነ እምነት አለ ማለት ነው። አይ እንደ ወንጌል ያልሆነ ኃይማኖት አለ ማለት ነው። ስለዚህ የኛን እምነት ትክክለኛ ነው ምንለው እንደ ወንጌል መያዛችን ነው። ኃይማኖትም በለው እምነትም በለው እንደ ወንጌል ነው ወይ የታዘው سنመዝነው እምነት አለይ ብሎ እኮ እንደ ወንጌል ካልሆነ እንቀወማለን። አይታላውን ለምሳሌ እኛ እኮ ተሐድሶን ምንለው አሁን እምነታችን ይሉናል እኮ አይተ እንደሆነ እምነት ስላሉት አይደለም ትክክልም ይሆነው። እምነቱ በወንጌል ሲለካ ከወንጌል ከተረፈ እምነታች የክርስትና እምነት አይደለም ብለን እንላለን። እና እኔ እንደሱ ብናየው ጥሩ ነው። አጋጣሚ እንግዲህ ብቅ ብዬ ትንሽ ሐሳቡን እንዳሰው ብዬ ስላሰብኩኝ ነው። ወደ ታድሶ እንመለስ። ታድሶ እንቅስቃሴ በተለይ እናንተ በታድሶ ምንለው ምናውቃችሁ አገልግሎቶች አላችሁ በስፋት በኢትዮጵያ ሚዲያውንም የምትሸፍኑ በሌሎችም አካባቢ ላይ ይሄ ነገር ተደጋግሞ የሚነሳ ሐሳብ ነው። ሶ ዛሬ ከርሶ ጋር ቆይታ ስናረግ ትላንትናን ማየት አለብን ብዬ አስባለሁ። ታድሶውን ቅስቀሳ አሁን ነው ወየጀመረው ወይስ ጥንታዊ ነው ቀዳሚው ነው እምናወራው በኢትዮጵያ አውዱስ ብቻ ነው? ጥሩ ጥያቄ ነው አሁን ያነሳህልን። ብዙ ጊዜ በእኛ በኩል በተለይ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በወንጌል ምክንያት ወተን የተቀመጡ ሰዎችን በተመለከተ ታድሶ ሲነሳ በሁለት ነገር ይተረጎማል። አንደኛ የፕሮቴስታንቶች ሌላኛው ክፍል ነው። ሁለተኛ ከሉተር ማን ነው ሉተር ወንጌላውያንን ወለደ ወንጌላውያን ደግሞ ተሐድሶን ወለዱ አይነት ነገር ይነገርና የትላንቱ እናንተ ከፕሮቴስታንት አመጣችሁ ከአውሮፓ አመጣችሁ ተብሎ ይነገራል። እውነት ለመናገር አውሮፓ ስለ ተሐድሶ ሳያስቡ ኢትዮጵያ ውስጥ የተሐድሶ ንቅናቄ ነበር። ይሄ በታሪክ በሰነድ የተዘገበ ነገር ነው። እውነት ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተቀሰቀሰው ተሐድሶ መነሻ ወንጌላውያን ወይም ሉተር አይደለም። ሉተር ከመወለዱ በፊት አስቀድሞ በቤተክርስቲያኒቱ ውስጥ በራሷ ልጆች በካህናት በዲያቆናት በቀሳውስት በመርጌቶች በአባቶች በጳጳሳት መካከል ሳይቀር ተሐድሶ እንቅስቃሴ ነበር። እኔ እንደውም ወደ 800 ዓመት ይሆነዋል እንግዲህ ማርቲን ሉተር 16ኛው ክፍለ ዘመን ላይ የተነሳው ተከን አይደለም ተከን ኢትዮጵያ ውስጥ ኢቫንጀል ወንጌላውያን የምንላቸው ሰዎች የመጡት ከ19ኛው ክፍለ ዘመን በኋላ ነው። ተሐድሶ ግን 1278 ላይ ፍንጩን እናገኘዋለን። ከዚያ ፊትም አሉ ግን ቀጥተኛ ባልሆነ መንገድ ቀጥታ ከነገስታት ከቤተ ክህነት ጋር ተጋይተው እንብ ያሉ የንታረም ጠያቂ ሰዎች 1278 እኮ ጀምሯል። ይሄንን ብዙ ሰው አንብቦታል። አሁን ሊቀጠበብት ጌታቸው ኃይሌ ወይም ፕሮፌሰር ጌታቸው ኃይሌ ባወጡት በሕግ አምላክ የሚለው መጽሐፍ ላይ በእንግሊዝም ከጣሊያንም ከፈረንሳይም ሙዚየም ውስጥ ያገኙአቸውን የኢትዮጵያን መጽሐፍ ግዙን ተርጉመው ያቀርቡልን። እንደገናም ደግሞ የስጢፋኖስ ገዳም ያሳተመው ገድሉን ብናየው እዚ ጉንዳ ጉንዶ የሚባለው ገዳም ያሳተመውን ብናየው እሳቸውን በገለጡልን መሰረት ተሐድሶ 1278 ላይ በኢትዮጵያ ቤተክርስቲያን ውስጥ ነበር። እዚያ ላይ ተጽፏል። ሁሉም ሰው ሊያዩ ይችላል። ንጉሱ ተነስቶ ህልም ሲያልም ድንግል ማርያም በህልም የተገልጣ ለመስቀልና ለስዕሌ ስገዱ ብላለች ብሎ ንጉሱ ሰማ። እንግዲህ ያን ጊዜ ቤተ መንግስትና ቤተ ክህነት ተዛምዷዊ ያላቸው እንግዲህ ክርስትናችን 350 አይደለም ብሔራዊ ሃይማኖት የሆነው የሀገሬ ህዝብ የሆነው። ስለዚህ ቤተ መንግስትና ቤተ ክህነት አንድ ላይ ናቸው ያሉት። ሰው ንጉሱ ተነስቶ ይሄን አይቻለሁ ብሎ ተዛዝ እንዲታወጅ አደረገ። እንግዲህ ንጉስ አይከሰስም ሰማይ ይታረስም አይደል በሀገራችን። ስለዚህ የንጉሱ ተዛዝ በቤተ ክህነት ተፈጻሚ ነው ብያለሁ። ሰው እነዚህ ሰዎች ነው ለመስቀልም ለስዕለ ማርያምም ስግደት አይገባም ብለው ተቃወሙ። አይ የመጀመሪያውን ለኮሱት እነዚህ ሁለት መነኮሳት። ሶ ከዚያ ቀጥሎ 14ኛው ክፍለ ዘመን 15ኛው ክፍለ ዘመን ላይ ብዙዎች የሚያውቁት የነ ስጢፋኖስ እንቅስቃሴ ነው የተነሳው። እነ ስጢፋኖስ ሞቅ ብሎ ደምቆ ከንጉሥ ዘርዓ ያዕቆብ ጋር ግጭት ከቤተ ክህነት ጋር ግጭት የተፈጠረበት እልፍ ህዝብ ያለቀበት ታሪክ ያለው ለመስቀልም ለስዕልም መስገድ አይገባም እንዲያውም ታምረ ማርያም የተባለውን ዘርዓ ያዕቆብ አስተርጉሞ አጽፎ ያመጣውን ታምረ ማርያም ወደ ገዳማችን አናስገባም ስንፍናን የሚያመጣ እንደ ወንጌል ያልሆነ ነው
ብለው ተቃውመዋል። ዘርዓ ያዕቆብ እንደ ወንጌል እንዲነበብ ብሎ በማዘዙ ምክንያት አይ በዚህ ምክንያት ብዙ ህዝብ ያለቀበት ማርቲን ሉተርስ ከዚህ ድረስ አልነበረም። አይታል ከዚያ በኋላ ነው እንግዲህ 15 አጋማሽ 16ኛው ማርቲን ሉተር የተነሳው። እኔ ሰነዱ በጃል ደረሰኝም እንጂ በቅርቡ ማን ነው ሲናገር በቴሌቪዥን የሰማሁትኝ ይሄ ጭምጭምታው አለ ግን ማስረጃው የለንም በጃችን። ከማርቲን ሉተር ጋር ተገናኝቶ የነበረ ኢትዮጵያዊ ዲያቆን ነበር ይባላል። አዎ ይሄንን በሐዋርያው ታምራት ታረቀኝ በመድረክ የተናገሩት ንግግር አዎ ከዚህ ቀደም ነው ከ ዶክተር ቤተ መንግስቱ ጋር እሳቸው ይሄን ሲናገሩ ሰምቻለሁ። ሐሳብ አለ ትክክል ግን መረጃው እኛ ሰነድ በጃችን ስላልገባ ነው ነው ብለን የገመት ነው። ማርቲን ሉተር በተነሳበት ጊዜ ኢትዮጵያ ውስጥ እንቅስቃሴው ነበርና በእንቅስቃሴው ምክንያት ብዙ ሰዎች ይሰደዱ ነበር አታል ይወጣሉ። ስለዚህ ይሄ ከነ ስጢፋኖስ ወገን የሆነ ሊሆን ይችላል ይሄ ዲያቆን ሚካኤል የተባለው ሰው ሊሆን ይችላል ከማርቲን ሉተር ጋር ተገናኝቶ ነበር የሚባለው ነገር ስናይ ለማርቲን ሉተር መነሳትም የኢትዮጵያን ተሐድሶ አስተዋጽኦ ነበረበት እሚል እንግዲህ ይሄ ታሪክ ሽም ያደለም እናደርገው እንዲህ አይነት ነገር አለ። ሶ ተሐድሶ የጀመረው የዛሬ 800 ዓመት ነው። ይሄ ነው እንግዲህ እየተንከባለለ ሲመጣ ተሐድሶ ሲነሳ ሲያጨናግፉት ተሐድሶ ጥያቄ ሲነሳ ሲያጨናግፉት እኛ ዘመን የደረሰው። ከማርቲን ሉተር በኋላ መንግስትን የረዱ ሰዎች አሉ። አሁን ለመንግስት የመጡ የወታደር አማካሪ የኢኮኖሚ አማካሪ የትምህርት የምናምን ባለሙያ ሆነ የመጡ ከአውሮፓ የመጡ ከተሐድሶ የአውሮፓ ተሐድሶ በኋላ የመጡ ክርስቲያኖች ቤተ መንግስት አካባቢ ወንጌልን ተናግረዋል ለነገስታትም ረድተዋል። ለአጼ ቴዎድሮስ በ18ኛው ክፍለ ዘመን አጋማሽ አካባቢ የጦር መሳሪያ ያሰሩላቸው ሰዎች አሉ አይታል። ስለዚህ እነሱ በዚህ መጥተዋል። ከዚያ በኋላ የሊቃውንት ጉባኤ የምንለው ቤተክርስቲያኒቱን አነቃንቆ የነበረው የነ አለቃ ታዬ የነ ብላቴን ጌታ ሀሩ የወልደ ስላሴ የነ ከንቲባ ጋብርኤል ባይከዳኝ እንቅስቃሴዎች የነ አለቃ ዘነበ የምንላቸው ሰዎች የሊቃውንት ተሐድሶ ነው የተደረገው። ሶ ተሐድሶ ዝም ብሎ በእኛም የተጀመረ አይደለም ልልፈልጌ ነው። ከዚያ በኋላ ከሊቃውንት ተሐድሶ በኋላ እንግዲህ በርካታ የተሐድሶች የኢትዮጵያ ቤተክርስቲያን ነጻ መሆን በግብጽ ባርነት ነው የነበረችው 1951 ነጻ ስትወጣ የነበሩት ጳጳሳትና አባ ባሲሊዮስና ቴዎፍሎስ በወጣቱ ቤተክርስቲያኒቱ ወደፊት እንድትራመድ በማለት የወጣት መንፈሳዊ ማህበር በማቋቋም የታድሱ እንቅስቃሴ ተሞክሮ ነበር። እሱም እንዴት እንደወደቀ እንግዲህ ከጠየቀኝ በኋላ ነግራለሁ። ፌል የማድረግ ነገር እኛ ጋር የደረሰው በዚህ አይነት መንገድ ነው። እና ታድሱ የትላንት የዛሬ ማን ነው የዛሬ አይደለም ቀደም ብሎ 800 ዓመት ወደ ኋላ ምናልባት መምህር ማንሳት ይፈቀድልኝ ከሆነ አንዳንድ ባነበብኳቸው ጽሑፎች ላይ ቅድሜ ያነሷቸው ሊቃውንት መካከል አንዳንዶቹ አውሮፓ የመጓዝ እድል ነበራቸው ይመስለኛል እና ምናልባት ከዛ ጋር የተገናኘ ሊሆን ይችላል ወደዛ ሐሳብ ውስጥ ለመግባት እድሉን ያገኙት። እንግዲህ ከአውሮፓ በፊት ተሐድሶ ኢትዮጵያ ውስጥ ነበር ብያለሁ። ይሄን እንቅስቃሴ እኮ ይስማል ያንዳንዱ አይ ለምሳሌ የስጢፋኖስ እንቅስቃሴ ከትግራይ ጀምሮ እዚህ ሸዋ ድረስ ማከል ድረስ አጼ ዘርዓ ያዕቆብ በነገሰበት ደብረ ብርሃን ድረስ ጉዳዩ አጀንዳ ሆኖ ተነስተዋል። ታምረ ማርያም በሚባለው መጽሐፍም እኮ ጽፈውታል። በጣም አስቸጋሪ ነው ትምህርታቸው ይላል እኮ እንደ ምንድነው እንደ ጭንቁር መልካቸው ምናምን ብለው ነቅፈው የጻፉበት ምን ያህል ቻሌንጅ አድርገዋቸው እንደነበረ ማየት እንችላለን። የነ ስጢፋኖስ ትምህርት ምክንያቱም ብዙ ሺ ተከታይ ነበራቸው አይ በገዳማት ብዙ ተከታዮች ነበሯቸው። ሶ ይሄ ትምህርት እንቅስቃሴ ቤተክርስቲያኒቱ ሊቃውንት አካባቢ ነበር። ይሄን ነገር ማድረግ ግን አደጋ ነበረው። ሶ እነዚህ የተማሩ ሰዎች በአውሮፓ በተደረገው የተሐድሶ እንቅስቃሴ ስልጣኔዎች ሲመጡ አንደኛ የመንግስት ልዑክ ሆነው ወደ አውሮፓ ሄዱ ሰዎች አሉ። እንደነ ገብረሕይወት ባይከዳኝ አይነት እዚያ ሄደው የአውሮፓን ስልጣኔ ሲመለከቱ መንግስትና ህዝብ በሚለው መጽሐፋቸው ጽፈውታል። አሁን ገንቲባ ገብረሕይወት ባይከዳኝ ምንድነው ያሉት የአውሮፓ ሃይማኖት ወደ ኢትዮጵያ እንድትገባ ንጉሶ ይፍቀዱ ነው ያሉት። ለምንድን ነው ብለው ይላሉ አንደኛ ስልጣኔ የምታመጣ ሃይማኖት ነች ብለዋል። ሁለተኛ የሀገሬ ቄስ የሚከራከረው ስለሌለ ነው የማይሰብከው ወንጌል። ስለዚህ እነዚህ ሰዎች ቢመጡ በቅናትም ወንጌል ሊሰብክ ይችላል በሚል ነው ይላሉ። ከአውሮፓ ጋር የተገናኙ ሰዎች ይሄ ነገር አግኝቷቸው ነበረ ወይ የሚለውን ልቀበል ይችላሉ። ለምሳሌ አለቃ ታዬን ማሳየት እንችላለን። እሳቸው የግዕዝ ትምህርት ያስተምሩ ነበር ፈረንጆቹን እነዚህን ሰዎች ከነሱ ጋር ግንኙነትም ነበራቸው። ሶ አገር ውስጥ ከነበረው የተሐድሶ እንቅስቃሴ አንጻር ተጨማሪ ነገር ከነዚህ ሰዎች አግኝቷል የሚለውን ልንቀበል እንችላለን።
ስለዚህ የአውሮፓውያኖችም እጅ በኋላ ገብቶበታል ማለት እንችላለን። የአውሮፓውንም የሌላውንም የአሜሪካዎቹንም አካባቢ የነበረውን ታድሶ የሚያነሱልኝ ሰዎች አሉ። እና ብዙ ጊዜ የሚጠቅሱት ታድሶን እኛ ፈልገንም እናመጣው ነገር አይደለም ሚል ሀሳብ ያነሳሉ። ታሪኮቹንም በመጥቀስ በዚህ ጊዜ ያሉ ሁሉንም የምናነሳቸውን ዝርዝር ብዙ ከገባው ረጅም እንዳንሄድ በሚል ነው። እና ሁሉም የተከሰቱት በእግዚአብሔር መለኮታዊ ፍላጎት በመንፈስ ቅዱስ እገዛ የተነሱ ሰዎች ናቸው እንጂ እኛ በቃ ቤተክርስቲያንን ማደስ አለብን በሚል ውስጥ የተጀመሩ እንቅስቃሴዎች አይደሉም አድገው እዚህ ጋር የደረሱት። ለሁሉም እንቅስቃሴዎች ይሄ እንደዛ ያሳያል የሚል ሀሳብ ያነሳሉ። መምህር ይህን እንዴት ያዩታል? እኔ በራሴ ወይም በእኛ እንቅስቃሴ ላሳይ። በከሳቴ ብርሃን በራሴ ያው እኔ ኖ ከሳቴ ብርሃን ከመሆኑ በፊት እኔ ወደ ወንጌል እውነት በመጣሁበት መንገድ ትክክል። እሺ መምህር፣ ሁልጊዜ የተሐድሶ የለውጥ የሚመጣበት ምክንያት አንድ ሶስት አራት ነጥቦች አሉ። አንደኛ ነገሩ ወይም ሁኔታው አስቀድሞ እንደነበረው ሳይሆን ሲቀር ወይ ጨምሮ ወይ ቀንሶ ሲገኝ ከእውነት ጋር ስለሚጋጭ፣ አይ እግዚአብሔር በልባቸው ቅስቀሳን ያደረገባቸው ሰዎች ጉዳውን ሊያነሱት ይችላሉ። የነዚህ ሰዎች ቤተክርስቲያንን ለማደስ ፍላጎት ሳይሆን የእግዚአብሔር ልብን የመቀስቀስ ውጤት ነው የሚሆነው። የትኛውም እንቅስቃሴ የሚነሳው በእግዚአብሔር ነው። እንደ ለምሳሌ አንዱን ምሳሌ ላሳይህ። አሁን እስራኤላውያን ወደ ጣዖት አምልኮ ሲሄዱ እግዚአብሔር ነቢያትን ያስነሳል። ነቢያትን አስነስቶ ተመለሱ ይላል። እነዚህ ሰዎችን ተሐድሶን ፈጠሩት ልንል አንችልም። ተሐድሶ ባለቤቱ እግዚአብሔር ነው። ይሄ የተሐድሶ መሪ ባለራዩ ምናምን የምትለው ጉዳይ አይደለም። ይሄ ጉዳይ ባለቤቱ እግዚአብሔር ነው የሚሆነው። ሶ እግዚአብሔር እንዴት ያስነሳል ካልከ፣ ጉዳዩ እንደ ቀደመ ሆኖ ሳይገኝ ሲቀር እግዚአብሔር ሰዎችን ያስነሳል። ምክንያቱም እግዚአብሔር የሚሰራው በሰው ነው። ሁለተኛ እግዚአብሔር በገፍ ወይም ደግሞ በአንድ ሀገር ላይ ልዩ ነገር ሊያመጣ ሲፈልግ እግዚአብሔር አሁንም ሰዎችን መቀስቀስ ይጀምራል። ሌላው አንድ ነገር ወይም ሁኔታው ትውልድንና ዘመንን መዋጀት ሳይችል ሲቀር አሁንም እግዚአብሔር ለመተካት ያስነሳል። ለምሳሌ ብሉይ ኪዳንን የለወጠው ራሱ እግዚአብሔር ነው። ለምንድን ነው? ብሉይ ኪዳን ያከትማል፣ ያበቃል፣ ሊሻገር አይችልም። ስለዚህ ተሐድሶ በሰው ፍላጎት የሚነሳ ሳይሆን በእግዚአብሔር ፍላጎት ነው። አሁን የኛ ልንገርና ላብቅ። እኔ ቤተ ክርስቲያን ስተታለ ተሳስታለች የሚል እውቀትም የለኝም። ያለችኝን ሰምቼ ያለችኝን እማስተምር ሰው ነው የነበርኩት። እኔ እንዲያውም ከፕሮቴስታንቶች እኮ ለመከላከል ነው እኮ የታገል ነው። ፕሮቴስታንቶች እየወሰዱብን ስላስቸገሩ ሰው እነሱን ለመከላከል እኮ ነው እኛ ስንታገል የነበረው እንጂ እኛ ጋር ስተታለ ብዬ አስቤም አልሜም አላቅም። ስለዚህ ፕሮቴስታንትን ለመከላከል ብለን በጀመርነው የመጽሐፍ ቅዱስ ንባብ ስናደርግ ከምናደርገው ጋርና ከመጽሐፉ ጋር ግጭት ተፈጠረ። ይሄ እንግዲህ የእግዚአብሔር ሐሳብ ነው። አይኖችን ካልከፈተ በስተቀር ማንም ሰው ሊረዳው አይችልም። ሶ ያ ሙቭመንት ተነስቶ ቤተ ክርስቲያኒቱ ልክ አይደለችም የሚል ጥያቄ አነሳ። ከየት አመጣ ነው? እንዴት አወቅ ነው? መንፈስ ቅዱስ ልባችንን ከፍቶ አናገረን እንጂ እኛ ቤተክርስቲያን እንዲትሁን ብለን አይደለም። ስለዚህ የተሐድሶ በሰው ፈቃድ ከቶ አይመጣም። እንቅስቃሴ በሰው ፈቃድ አይመጣም፣ ግን በሰው ነው የሚሰራው። ስለዚህ ሰዎች ተነስተው ታያለ። ሰዎች ሲነሱ እነሱ የፈጠሩት ነው ሊባል ይችል ይሆናል፣ እና እሱ ልክ አይደለም። ስለዚህ ምናልባት የእናንተ እንቅስቃሴ በእግዚአብሔር የተጀመረና እኛ ሆነን የተገኘንበት ሊያሰኝ ይችላል። ምንድን ነው ሳላውቅ ነፍሴ በሰረገላ ላይ ያገኘኋት እንደሚለው ነገር እግዚአብሔር እዚህ ቦታ ላይ አነሳን እንጂ አቅደን አለመን። ፕሮጀክት ተሰርቶ የሚሰራ አይደለም እኮ። ፕሮጀክት አድርገ አቅደ ለአምስት ዓመት ለስድስት ዓመት የምትለው አይደለም እኮ። ልዑል እግዚአብሔር አንደኛ ሰው ሁሉ ይድን ዘንድ ስለሚፈልግ የመዳንን እውነት ወደ እኛ መጣ። የመዳን እውነት ወደ አንተ ሲመጣ በነበረህ ትምህርትና በመጣው ትምህርት መካከል ግጭቶች ሲፈጠሩ ኖ ብለህ ትቃወማለህ። ይህን ስትቃወም ቁጥርህ ሲበዛ ከቤተ ክርስቲያን ጋር የተገናኘ ከሆነ ሲነገር የቤተ ክርስቲያን ጉዳይ ይሆናል። ስለዚህ የእኛ ጉዳይ እግዚአብሔር ያስነሳው እንጂ እኛ ፈልገን አይደለም። እውነት ለመናገር ፈልገነው እንዲያው በዚህ ጉዳይ እንለፍ ብለን የምንገባበትም አገልግሎት አይመስለኝም። እዳም
እጣም ይወደቀብን ሆኖ ነው እንጂ በእውነት እንደው አላቅም ተመርጦም ይገባበት አይደለም ነው አይደለም። እስቲ ትድሽ ወደ ኋላ ሄደን ተመልክተና በርከት ያሉ አንዳንድ በተለይ ዳሰስ ምናረጋቸው ቁም ነገሮች ይኖራሉ ይስላሰብኩኝ ቶሎ ቶሎ ትንሽ ወደዚህኛው ይሻገራለሁ። ትላንትና 800 ዓመት ነው ታድሶ በእኛ ሀገራችን ካሉ ወደ ዛሬው እንመለስና እኔ ዛሬ ብዬ ስመለከት ዛሬና ላይ በምናልባት ከ83 ጀምሮ የመጣውን ቅስቀሳ በዛሬው ውስጥ ይካተት ይመስለኛል አላቀም። ይሄ ታሪክ አዋቂዎች ናቸው በርግጥ በዚህ ላይ ሊሰሩ የሚገባው። እኔ ግን ከዛ ዘመን ጀምሮ በተለይ የመጣ በቤተክርስቲያኒቱ ውስጥ አሁንም ያለ እንቅስቃሴ አለ። ከዛ መካከለ አንዱ የናንተም ነው ሌሎችም በዚህ መካከለ ያለፉ አሉ። እኔ መዝሙር ቤት አካባቢ ያለው ማንባቸው እንደ ጮራ አይነት መጽሔቶች ነበሩ። እኔም ራሴ እና መርጌታ ጽጌ ስጦታው ገዳመ ኢየሱስ ቤተክርስቲያን ሲያገለግሉ በልጅነት በዛ ውስጥ አብረን ያለፍንበት ስለሆነ ማለት ነውና እና ማንን እናስተዋውሳለን እስቲ ትንሽ ለማስተዋወስ ያክል በዛ መካከለ በዚህ በተሐድሶ እንቅስቃሴ ጉዳይ ላይ ስም ጠርተን የምትጨርሰው አይደለም። ከኤርትራ እስከ ኦጋዴን ከኢሉባቦር እስከ አፋር ጫፍ ድረስ ነው ሙቭመንቱ አንድ ጊዜ የተነሳው። ስለዚህ በእያንዳንዱ ውስጥ እልፍ አላፍ ሰው ነው የተነሳው። ይሄን ተሐድሶ አንድ ሰው ጠቅሎ ይመረው ነበር የሚባል እንቅስቃሴ አይደለም። አንድ ሰው አቅዶ አልሞ ይከታተለው ነበር እምትለው አይደለም። ቤተክርስቲያኒቱ ያን ጊዜ ወደ 35000 አጥቢያዎች አጥቢያ ቤተክርስቲያን ነበራት። በ35000 አጥቢያዎች ውስጥ የተፈጠረ ክስተት ነው የተሐድሶ የሚባለው። ስለዚህ በጣም ቁጥራቸው ብዙ ነው ነው ለልፈልከው። ግን ጎልተው የታዩ ሰዎች አሉ። እንደና አለቃ መሰረት ስብሐት ለአብ አሁን በህይወት የሉም። አሁን ጮራ የጠቀስከው እንደና አለቃ ጸጋዬ አይነቶቹ የተነሱ ሰዎች አሉ። እንደ ፍኖተ ህይወት የሚባል ቀዳሚ ስፍራ የነበራቸው ከነሱም ደግሞ ቅድስት ስላሴ አካባቢ ካቴድራል የነበረው የሰንበት ትምህርት ቤት እንቅስቃሴ በዋናነት እንደ ሃይማኖት አበው የሚባለው በሲኖዶስ ጸድቆ የተቋቋመው የወጣቶች የከፍተኛ ትምህርት ተቋማት ማህበር የነበሩት እነዚህ በሙሉ የምታያቸው በተሐድሶ ውስጥ ከፍተኛ ሚና የነበራቸው ናቸው። በዋናነት የሰንበት ትምህርት ቤት የሚባለው በቤተ ክርስቲያኒቱ ውስጥ የተቋቋመው እንቅስቃሴዎች ናቸው። ሶ በርካታ ሰዎችን መጥራት ይቻላል። የአሁን ዘመን ያልከው 83 ሳይሆን እኛ አሁን የምንለው ከ51 ጀምሮ ነው። ከ1951 ጀምሮ ነው አሁን የምንለው። ምክንያቱም ሳያቋርጥ የመጣ እንቅስቃሴ ነው 1951። 1951 ማለት ኦርቶዶክስ ነጻነቷን ያገኘችበት ነው ከግብፅ ቤተ ክርስቲያን። ሶ ያን ጊዜ ቅድም እንዳልኩት የተሾሙት ጳጳሳት ወጣቱ ነው ለውጥ ሊያመጣ የሚችል ብለው በማሰብ የወጣት ማህበር በከፍተኛ ትምህርት ደረጃ የነበሩትን ሰዎች የመንግስት ባለስልጣናት የነበሩበት ሃይማኖት አበው የሚባል ማህበር ነበር። ይሄ ማህበር በጣም ተዝ ይለኛል ወርልድ ክርስቲያን ዩዝ አሶሲሽን ከሚባል ዓለም አቀፍ ጋር ህብረት የነበረው ነው። የሚገርም ነገር በነገራችን ላይ ቤተክርስቲያኒቱ ከሰራዊተ ክርስቶስ ጋር ከእንግሊዝ ሚስዮን ጋር ተሰራ ነበር እኮ ወንጌልን የዛሬን አያድርገውና። ስለዚህ ይሄ ተሐድሶ ከ51 ጀምሮ የጀመረ ነው። በዚህ ውስጥ አሉ በግለሰብ ደረጃ ጎላ ብለው የታዩ ሰዎች የናዝሬቱ እንቅስቃሴ የናዝሬቱ አማኑኤል አሁን መጋቢ ዳንኤል የምንላቸው ከዚያ በኋላ የተለያዩ ሰዎች እነ መምህር ግርማ እነ መምህር ጽጌ እነ መምህር አግዛቸው እንዲህ የምትላቸው በርካታ ሰዎች አሉ። ቆጥረህ ልትጨርሰው አትችልም። እንደው ጎላ ያለ ሚና ተጫውተዋል የምንላቸው ከዚያ በኋላ ደግሞ በእነዚህ ተሐድሶች አማካኝነት በርካታ የቤተ ክርስቲያኒቱ ካህናት መጡ። እነ መርጌታ ሙሴ መሳሰሉት እነ መልአክ እነ መርጌታ ቀጸላ የምትላቸው ተጽዕኖ አምጪ የሆኑ ሰዎች ተፈጥረዋል እና እኔ ቆጥረ ልንጨርሳችሁ አንችልም። በተለይ አሁን አሁን ሚዲያም ስለሚሸፍናችሁ ነገሌ ነገሌ ብለን ልንላችሁ የምንችል አይመስለኝም። ሰፊ ቁጥር አላችሁ በዛ መካከል። ግን በሌላ መልኩ ሚዲያዎችን ስንመለከት እናንተንም አስመልክቶ አሁን ወደዚህ ጠጋ ብያሉ ብዬ ተስፋ አርጋለሁ። ስለዚህ በተሐድሶ ምንጽር ውስጥ የተወሰኑ እይታዎቻችንን እንድናንጸባርቅ ስለሆነ አንዳንድ ሀሳቦችንም ወደ እርሶ ማመጣለሁ። በተለይ ቤተክርስቲያኗ ሃይማኖተ አበውን ጨምሮ በርካታ መጽሐፍት አሏት። ክርስቶሎጂ የምንለው ትምህርት ክርስቶስ ነገረ ክርስቶስ ነገረ ድነቱም ራሱ ቢጠና ተገቢ የሆነ ስርዓት ያለው ትምህርት ነው የሚል አይነት ሀሳብ የሚያነሱ በርካታ ሰዎች አሉ። እዛ መካከል ተሐድሶ እንቅስቃሴን የሚያነሱ ሰዎች ተሐድሶ ወቃሽ እንጂ አመስጋኝ አይደለም፣ እነዚህን በርካታ እውነቶችን ከመጥቀስና ቤተ ክርስቲያኗን ወደ እውነተኛ ተሐድሶ ከማምጣት ይልቅ ወቃሽ ብቻ ነው የሚል ሀሳብ ያነሳሉና መምህር ምን ይላሉ? እንግዲህ መጽሐፍቶቻችንን ጋዜጦቻችንን
ያላዩ ሰዎች ሊሆኑ ይችላሉ። ስልጠናዎቻችንን፣ ስብከቶቻችንን፣ ትምህርቶቻችንን ያላዩ ሰዎች ሊሆኑ ይችላሉ። ወይም ደግሞ ወቅቱ የዚህ የቲክቶክ የፌስቡክና የዩቲዩብ አገልግሎቶች ጦርነት ላይ የተመሰረቱ ክርክሮች ላይ የተመሰረቱ ልክ ነን ልክ አይደለንም የሚለው ላይ ስለተመሰረቱ ብቻ ጉዳዩ ወቃሽ ብቻ መስሎ ታየ እንጂ እውነት ለመናገር በተሐድሳውያን ዘንድ በሁሉም ማለት ይችላል ሆኔ በሁሉም ተሐድሳውያን ዘንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እውነት የሆነ የነጠረ ትምህርት የላትም የሚል አቋም በማንም የለም። ነገረ ስላሴዋንም ብታየው፣ ነገረ ስጋውያንም ብታየው፣ ኢቭን ነገረ ድነቷንም ብታየው በመጽሐፍ ላይ ጤናማና ኢቫንጀሊካልስ እንዲያውም ኮፒ ሊያደርጓቸው የሚችሉ ናቸው ብለን ተናግረናል በድፍረትኛ። እንዲያውም ምን ማለት ነው? እነዚህ ጤናማ ትምህርቷ ግን በመጽሐፍ ላይ ነው ያሉት። አንደኛ በጣም ጥንቃቄ የሚያስፈልገን፣ ሁለተኛ እነዚህ ጤናማ ትምህርቶች በጥቂት ሊቃውንት አይምሮ ውስጥ ብቻ ናቸው። አይ በህዝቡ ዘንድ ይወረዱ አይደሉም፣ ወደ ህዝቡ የተጠጉ አይደሉም። ለምሳሌ በወልድ የሚያምን የዘላለም ህይወት አለው የሚል ሞቶ ያላት ቤተክርስቲያን ነች። ዳያምን በወልድ በህይወት ዘላለም ይላሉ በቅዳሴ ላይ አሁንም ይላሉ። ልብ በልልኝ፣ በወልድ የሚያምን የዘላለም ህይወት አለው ነው የሚለው። አይተ እንደሆነ እታች ማህበረሰቡ ዘንዳ ምእመኑ ጋር የሚደርሰው ትምህርትና መጽሐፍ ግን ይሄ እውነት ነው የምንለው ዋና ትምህርት አይደለም። እነዚህ ዋና ትምህርቶች በሊቃውንት አይምሮ በመጽሐፍ ላይ ዕቃ ቤት ብቻ ናቸው ያሉት። ስለዚህ ህዝቡ ጋር ያለውን ስንመለከት ግን ወቃሽ ብቻ ሊያደርገን ይችላል። ለምን ብትለኝ እታች ያለው ምእመን ክርስቶስ የሚያህል አምላክ ሞቶለት ዋጋ ተከፍሎለት ቤዛ ሆኖለት አሁንም ድኛለሁ፣ ጸድቅ ያለው የዘላለም ሕይወት አግኝቻለሁ ለማለት የሚችልበት እድል የለውም። ለምን? ትምህርቱ እውነተኛው ትምህርቷ ሳይሆን ገድላት፣ ድርሳናት፣ ታምራቱ ያመጡትን ትምህርት ነው የተቀበለው። ስለዚህ እኛ መልካም ነገሯን ጋርደነው አይደለም። ለምሳሌ አንዳንድ በዶክትሪናችን ላይ መልካም ትምህርቷ ዶክትሪኖቻችን ናቸው። አሁለኛ አሁን የኛ የስላሴ ትምህርት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርት ነው። አንዳንድ እንግዲህ የምታሳድግበት ይኖርሃል እንጂ በሚስጥረ ስጋዊ የኦርቶዶክስ ትምህርት ነው የኛ ትምህርት። አንደኛ ኦርቶዶክሳውያን ነን፣ ሁለተኛ ትምህርቱ ጤናማ ነው። አንዳንድ እንግዲህ ያው ስነ መለኮት ፕሮግሬሲቭ አይደለም፣ የምታሳድገው ነገር ሊኖርህ ይችላል እንጂ በመሰረታዊ ነገር ከኦርቶዶክስ ጋር ተመሳሳይ ነው ያለው። ሰው ይህንን አምነን ተቀብለናል። አይ ትምህርት ዶክትሪናችንን ማየት መጽሐፍቶቻችንን ማየት ይቻላል። ነገር ግን አሁን እንዳልኩ የምንወቅሰው ግን በመምህራኑ አይምሮ ውስጥ ያለው ወደ ህዝቡ አልወረደም። ለወንጌል ባዕድ በሆነ ካህን፣ ለወንጌል ባዕድ በሆነ አስተማሪ ህዝቡ ገድል፣ ድርሳንና ታምር ነው እየተማረ ያለው። ስለዚህ እዚህ ላይ ልክ አይደለም ብለን እንወቅሳለን። ይሄን ማረም አለባት ልክ አይደለችም እንላለን እንጂ ጥሩ ነገር የላትም ብለን አናውቅም። ታዲያ ሊቃውንቱንና መጽሐፉን መሞገት ነው ወይስ ተቋማዊ ስትራክቸር ያለውን መሞገት ነው ውጤታማ ሊያደርገን የሚችለው? ተሐድሶ ሁለት ጠባይ ያለው፣ ግለሰባዊ ተሐድሶ የምንለዋለን፣ ተቋማዊ ተሐድሶ የምንለዋለን። ግለሰባዊ ተሐድሶ አንድ ሰው የክርስቶስን ዜና ሰምቶ አሜን ብሎ ሲቀበል የሚፈጠረው የህይወት ለውጥ ግለሰባዊ ተሐድሶ እንለዋለን። ድነት ማግኘት ማለት ድነት ማግኘትን የክርስቶስ ሞትና ትንሣኤ ከእሱ ጋር ያለውን ዝምድና አውቆ ለእኔ ነው የሞተው ብሎ ክርስቶስን ትውክልት ሲያደርግ፣ አየህ ክርስቶስ ከአብ ጋር መታረቂያዬ፣ መዳኛዬ፣ የዘላለም ህይወት ማግኛዬ፣ ጥበብ፣ ቅድስና፣ ቤዛነት የተደረገበት በሱ ነው ስለሚል ክርስቶስን አዳኜ ነው ብሎ ሲያምን የህይወት ለውጥ ይፈጠራል። ይሄ ግለሰባዊ ተሐድሶ እንለዋለን። ይሄ ሂዱና ወንጌልን ስበኩ ተብሎ የተነገረው የታላቁ ተልእኮ ትእዛዝ ነው። ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ ለማንም ሰው ሊሰማ የሚገባው ይሄ ግለሰባዊ ተሐድሶ ነው። እሱን እያደረግን ያለ ነው። ሰው ሁሉ ወንጌል መስማት አለበት፣ ኦርቶዶክሳዊን ጨምሮ ማለት ነው፣ መስማት አለበት። አንዳንድ ግር የሚሰኙ ሰዎች እንዴት ለእሷ ወንጌል ይሰበካል ብለው ይናገራሉ። ምክንያቱም እርሶ ራሱ አሁን ሲመሰክሩልኝ እኮ መጽሐፍቶቿ ነገረ ድነት ላይ ስላሴ ላይ በርካታው እውነታ ያለው ነው እያሉኝ ነው። ታዲያ እውነታ ወዳለው እንዴት ይኬዳል? እነዚህ መጽሐፍቶችና እነዚህ ትምህርቶች ወደ ህዝቡ አልወረዱም እኮ ነው የምልህ። አይ ወደ ህዝቡ አልወረዱም። ለምሳሌ ምን ማለት ነው መሰለህ፣ አንድ ሰው ሕክምና ተምሮ ዶክተር ይሆናል።
ይሄ ሰው ክሊኒክ ተቀጥሮ ወይም ክሊኒክ ከፍቶ ህክምና ሳይያደርግ ቢሞት ስለ ዶክተርነት አወ ስለ ህክምና አወቀ እንጂ ሐኪም አይደለም። አይ አንድ ሰው በትክክል ተማረ የምትለው የተማረውን ነገር ለሶስተኛ ሰው ወይ ለሌላ ሰው ማስተላለፍ ሲችል ነው ወይም በዚያ ነገር አገልግሎት ሲሰጥ ነው። አይ ሊቃውንቶቻችን ያውቁታል ብያለሁ። በመጽሐፍቶቻችን አሉ። እነዚህ ነገሮች ግን ወደ ህዝቡ ቀርበው ህዝቡ እንዲቀበላቸው አልተደረገም። ይሄ የራሱ ምክንያት አለው። ቤተክርስቲያኒቱ በብዙ ስደት አልፋለች፣ በብዙ መከራ አልፋለች። ዮዲት ግራኛ አህመድ ምን እላቸው ተነስተው ችግሩ ይፈጥረውባታል፣ መምህራን አልቀውባታል። በዚህ ምክንያት የተፈጠረውን ክፍተት ለመሸፈን ሲባል የተነሱ ሰዎች የጻፏቸው መጽሐፍት ከመጽሐፍ ቅዱስ በላይ ሆነዋል። አየ መጽሐፍ ቅዱስን ጋርደው አስቀምጠው ገድላት ድርሳናት የህይወት መንገድ ሆነዋል። እያንዳንዱ ሰው ቤት ሂድና መጽሐፍ ቅዱስ ተቀምጦ ልታገኝ ትችላለህ። ነገር ግን ተነቦ ያቅ ከዚያ ይልቅ የዘወትር ጸሎት ይነበባል፣ ገድል ድርሳን ታምር የዕለቱ ይነበባል። ስለዚህ ምእመኑ አብዛኛው ምእመን በዚህ ስላለ ነው ይሄንን እምል እንጂ እውነት የላትም እያልኩ አይደለም ብያለሁ። ወንጌልን የምንሰብከው ስለ ወንጌል ስላልሰማ ነው ህዝባችን ነው እያልኩ ያሉ ወንጌልን አልሰማም፣ ገድል ድርሳንን የሰማው። ገድል ድርሳን ደግሞ ወንጌል አይደሉም። ወንጌል በሮሜ ምዕራፍ 1 ቁጥር 1 እስከ 3 መሰረት ወንጌል ጳውሎስ ሲነግረን ከዳዊት ዘር ለሆነው እንደ ቅድስና መንፈስ ፈቃድ ከሙታን በመነሳት የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ነው ይላል። ስለዚህ ወንጌል ስለ ኢየሱስ ነው የሚሰበከው። ኦኬ፣ ስለ ኢየሱስ ከተሰበከ ስለ ኢየሱስ ደግሞ ምኑ ነው የሚሰበከው ብትለኝ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 3 ላይ ወንድሞች ሆይ ስለሰበኩላችሁ የነገርኳችሁ የቆማችሁበት የተቀበላችሁትን ወንጌል አሳስባችኋለሁ ይልና ይህም ወንጌል አይ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ክርስቶስ በሶስተኛው ቀን ከሙታን ተነሳ። አይ ወንጌል ስለ ኢየሱስ ነው፣ ስለ ኢየሱስም ሞቱና ትንሣኤው ነው የሚሰበከው። ሞቱና ትንሣኤውን ሳትሰብክ ዳዊት ጎልያድን ገደለ ብለህ ወንጌል አይደለም የሰበከው። አይ ታሪክ ነው የሰበከው። ቀይ ባህርን አሻገረ እግዚአብሔር የእግዚአብሔርን ታምር ነው የሰበከው። አሁን እያልን ያለነው ስለ ወንጌል ነው። ወንጌል የዘላለም ሕይወት ማግኛ ብቸኛ መንገድ ነው። ስለዚህ ወንጌል አልተሰበከም። ገድላት ድርሳናትን አቡነ ተክለ ሃይማኖት ገብረ መንፈስ ቅዱስ እንደዚህ አድርገው ቤተክርስቲያን ሰርተው ዘንዶ ግን እንዲህ አድርገው እንትን አድርገው ገድለው ምናምን ብለ አሜን እትን ወንጌል አይደለም። አይ ወንጌል ስለ ኢየሱስ ነው፣ ደግሞም ስለ ሞቱና ስለ ትንሣኤው ነው። ስለዚህ ወንጌል አልደረሰውም ህዝባችን እንላለን። ግለሰባዊ ተሐድሶ በዚህ እንጨርሰው። ተቋማዊ ተሐድሶ ግለሰቦች ሲሰባሰቡ ተቋም ይሆናል። አይተው እንደሆነ ለምሳሌ ገላትያ፣ የቆሮንቶስ፣ የኤፌሶን ቤተክርስቲያን እንደሚል መጽሐፍ አሁን በሀገራችን የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት የሚል ይኖራሉ። እንደ ተቋም ደግሞ ህዝቡን ወክለው የሚቀመጡ አገልጋዮች፣ አባቶች የምንላቸው አሉን። በእነሱ የሚመራ የምእመናን ህብረት አለ። አሁን ግለሰቡን ሰውዬ ወንጌል ነግረህ ለብቻው ሊወስን ይችል ይሆናል። ነገር ግን ተቋም አለ። አሁን ደግሞ የምትታዘዘው የምትተዳደርለት ተቋሙ ጤናማ ካልሆነ ህዝቡ ጤናማ አይሆንም። ስለዚህ ግለሰብ ተሐድሶ ብቻውን ሳይሆን ተቋማዊ ተሐድሶ ያስፈልገናል። ይሄ እኛ አይደለም ያመጣ ነው፣ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ለምን ብትለኝ ለምሳሌ ልጠይቅ ወዳጅ፣ አንተን ሮሜ፣ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ተሰሎንቄ፣ ቆላሴስ ምንላቸው ደብዳቤዎች የተጻፉት ለምንድን ነው? ችግር ተፈጠረ። አየ በቆሮንቶስ ያለችው ቤተ ክርስቲያን አዘ ተቋም ነው። አሁን ለግለሰብ አይደለም የተጻፈው፣ ለቆሮንቶስ ቤተ ክርስቲያን ነው የሚለው፣ ለምእመናኑ ህብረቱ ነው። ስለዚህ ስህተት ስለገባ ልክ አይደላችሁም ተብሎ የተጻፉ ናቸው። ስለዚህ አይ ተቋማዊ ተሐድሶ የምንለው ከእሱ አንጻር ነው። በተለይ ራዕየ ዮሐንስ ደግሞ 2:3 ይገልጽልሃል። ራዕየ ዮሐንስ 2:3 ቀጥታ ለአለቃው የተጻፉ ናቸው። አይተ እንደሆነ ለሰባቱ ቤተ ክርስቲያን አለቆች የተጻፉ ናቸው። በቤተ ክርስቲያኒቱ ውስጥ ምን ገብቷል ማለት ነው? ስህተት ገብቷል። ስለዚህ ተቋማዊ ተሐድሶ የምንለው ከዚህ አንጻር ነው። አንድ ሚዲያ ላይ ተከታትዬ ነበር። አሁን ሚዲያው ላይ የሚገኝ አይመስለኝም ባጋጠማቸው እክል ምክንያት ቪዲዮ እንደተነሳ ቆይት ያለ ጊዜ ላይ አስፍረው ነበረ። ብፁዕ አቡነ በርናባስ ከጋዜጠኛ ተክለ ሃይማኖት ጋር ያደረጉት ግሩም የሆነ ቆይታ ነበረ። አይ ቲንክ አሁን ያለ አይመስለኝም። ፈልጌው ለዛሬ ቆይታ አጥቼዋለሁ። ስፈልግም ሰዎች የነገሩኝ መረጃ ነበረ እሳቸው
ቀደም ብሎ ባለ ጊዜም በወጣትነት እድሜያቸው በሚመስል የተለያዩ ምስሎችን አይቻለሁ የወንጌል መልእክት ሲያስተላልፉ ቀጥተኛ የሆነ ምንም የሌለው እዛ ቃለ መጠይቅ ላይ ግን ምናልባት ይናገሩ የተናገሩት አንድ ሐሳብ ነበር ማስተዋሻ ላይ ይዤ የነበረ አሁን ምናልባት ለምናረገው ቆይታ ቆንጆ ቆይታ ይመስለኛል በየስ ለማሰብ ሲኖዶሱ በሐዲሱና በብሉዩ ካልሆነ በስተቀር ቃል በቃል አይደለም ሐሳቡ ግን እንደዚህ ነው በሁሉ ላይ ስልጣን አለው ሚል ሐሳብ አንስተዋል በድርሳናት በገድላት ላይ ሁሉ ስልጣን አለው ነገር ግን ይሄ ገና አሁን እርሱም በ51 ነው ገና የተወለደችው ተሐድሶ የመጣው ካሉ እድሜው ገና 60 እና 65 የሆነው ገና ወጣት በሳቸው ቋንቋ ገና አዲስ ስለሆነ እድሜ ስላላገኘ እንጂ ሊታደስ የሚችል ሊሰራ ገና የሚችል ነው የሚል ሐሳብ አንስተው የተናገሩትን አድምጫው ቃልውና ይሄ ለርሶ ምን እየታይሰጣታል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የራሱን ሰዎች በራሱ በመሾም ለመምራት የታደለው 1951 ነው ከዚያ ፊት ዋና መሪዎች የግብጽ ጳጳሳት ናቸው የግብጽ ጳጳሳት ደግሞ በቀላሉ ዝም ብለህ እንዲህ በቀላሉ አባት ብቻ ብለህ የምትተዋቸው አይደለም ፖለቲካዊ ምጅ የነበረበት ነው ሌላም ነገር አለ እንግዲህ ጊዜው ሲደርስ እናነሳ ይሆናል ልክ ነው የኛ አባቶች እድሜያቸው በጣም አጭር ነው እንዳልኩ የመጀመሪያዎቹ ጳጳሳት እኮ ተሐድሶ እንዲመጣ ሞክረው እንደነበረ ነገር ያለው አሁን ግን አንደኛ አብዛኛው የቤተ ክርስቲያኒቱ አገልጋይ ለወንጌል ባዕድ ነው መቼም ደፍሬ ነው የምናገረው ዛሬ ለወንጌል ባዕድ ነው ሩቅ ነው ለምን ቤተ ክርስቲያኒቱ የነበራትን ጤናማ ትምህርትና መሰረት በተለያየ ምክንያቶች እንዲበረዝ ምክንያት ሆኗል የኢትዮጵያ ቤተ ክርስቲያን የገጠሙት አደጋዎችን አይተናል ከጥንት ጀምሮ ግብጻውያን መንበረ ጵጵስናውን ከመያዝ ጊዜ ጀምሮ የነ ዮዲትን መነሳት የነ ተክለ ሃይማኖትን መነሳት የነ ዘርዓ ያዕቆብን መነሳት የግራኝ አህመድን መነሳት የውጭ ጣልቃ ገብነት የፖርቱጋል ምናምን ምንላቸውን የካቶሊክ ቤተክርስቲያን እንቅስቃሴ እነዚህን ሁሉ ተግዳሮቶች ያሳለፈች ቤተክርስቲያን ነች እውነት ለመናገር በህልውና መገኘቷም ራሱ እንደው የእግዚአብሔር ፈቃድ ነው መቅረዙ ያልተወሰደባት ቤተክርስቲያን ነች ብዬ ነው የማስበው ሶ ችግር እንደነበረባት ይሄ ችግር ውድቀቷን እንዳበዛባትና ለባዕድ ነገር ተጋልጣ እንድትሄድ እንዳደረጋት አይተናል የዘመነ መሳፍንት የኢትዮጵያ ጉዳይ ዘመነ መሳፍንት የደብተራዎች በገፍ መነሳት የመጽሐፍት ልዩ ልዩ መጽሐፍቶች በመጽሐፍ ቅዱስና በመምህራን ሳይፈተሹ እየተጻፉ ወደ ቤተክርስቲያኒቱ መግባት አደጋዎች እንዳመጣ ብዙ ጊዜ ተናግረናል ሶ አሁን ይቺ ቤተክርስቲያን ረጅም ዘመን መከራ የደረሰባት ቤተክርስቲያን በዚህ ባጭር በ60 በመናምን ቶሎ አስተካክላ ትጨርሳለች ወይ ለምን አትታገሷትም አይነት ከሆነ ልክ ነው ይሄ ጥያቄ ሲቀርብ ጉዳውን ቅዱስ ሲኖዶስም ሆነ ሊቃውንት ጉባኤኮ ጉዳውን ይዞ ጥናት እያደረኩበት ነው ጉዳውን እያየሁት ነው ስህተት ካለ ለማረም እውነት ካለ ለማጽናት እንዲህ እያደረግን ስለሆነ ተረጋጉ ማለት እኮ ይቻላል ተረጋጉ ማለት ይቻላል ከዚያ ይልቅ ምንድነው የሆነው መሰለ እንዲህ አይነት ጥያቄ ያነሱትን ሰዎች ጸረ ማርያም ጸረ ክርስቶስ ጸረ ቤተክርስቲያን ጸረ ቅዱሳን ጸረ ኢትዮጵያ ጸረ ባንዲራ በማለት ማሳደድን የተጀመረው አይተዋል ስደት ደግሞ ለክርስትና በጣም ጠቃሚ ነገር ነው አይተው እንደሆነ ስደት እኔ በጣም ነው የሚገርመኝ ወንጌል ከስደት ጋር ነው የሚያምረው ልክ በተሰደድክ ቁጥር ትበዛለ በተገፋ ቁጥር ተሰፋለ አይ የእግዚአብሔር መንፈስ በእናንተ ላይ ያርፋል ነው የሚለው ስለ ክርስቶስ ከተነቀፋችሁ ሶ ነገሩ እየተቀጣጠለ በሚሄዱ ከፍተኛ ጥያቄ ውስጥ እንድትሆን ወደቀች እኔ አሁንም አንዳንድ ፍንጮች አሉ አሁን አንድ ጊዜ ማናቸው ስራ አስኪያጁ ወጥተው ገድል ድርሳን ታምር በሊቃውንት እንዲታይ ትእዛዝ ወጥቷል ብለዋል በሰየው የሚያሰኝ ነገር ነው በጣም ጥሩ ነገር ነው ይሄ ነገር ታርሞ መቼ እንደሚወጣ ባናቅም እየተሞከረ ነው ተብሏል ግን ገድል ድርሳን ታምር መወገድ ብቻ አይደለም ዋናው ነገር ሰው ወደ ኢየሱስ መምጣት አለበት ወንጌል መሰበክ አለበት ገድል ስላስነቀፉን ይሆናል የምናባረራቸው የሚያስፈልገው ወንጌል ነው የሚሰበከው አየህ ወንጌልን ለመስበክ ደግሞ ቁርጥ ያለ አቋም መወሰድ አለበት በቤተክርስቲያኒቱ ነው የምንለው አቲንክ አንዳንድ ፍንጮች አሉ አሁን ከተሐድሶ ጫና የተነሳ አንዳንድ ወንጌል እየተሰበከባቸው ያሉ ነገሮች አሉ አሁንም እኛ
ይሄው ረጅም አመታችን ነው ይሄን ባለማድረጓ ቤተክርስቲያኒቱ መናም በሚል አይደለም አንደኛ የእግዚአብሔር ግዜና አጃለው ስለዚህ ልክ ነው ድሚዋ ትንሽ ነው ግን እንቅስቀሳ ያካሄዱ አይደለም በአብዛኛው እንቅስቀሳ እየተካሄደ አይደለም ለለውጥ ለተሐድሶ አለበለዚያ አደጋ ውስጥ ገባለች ቤተክርስቲያኒቱ ራሷ ህዝብ እየወጣ ነው አሁን እስኪናን ተመልከተ ወደ ወንጌላውያንና ቤተክርስቲያናት የሚጎርፈውን ህዝብ አይታል ምንድን ነው ምክንያቱ ብለህ እዚህ መጥቶ ሲናገር ሰማውን ያፍራሉ ምን ይላል ኢየሱስን ሰምቻ አላቅም ይላል እዚህ ወንጌላውያን ጋር መጥቶ መድረክ ላይ ሲመሰክር አይታል ይሄ ማፈር አለበት ቤተክርስቲያኒቱ መሄድ ያለበት በሌላ ጉዳይ ነው እንጂ ወንጌል አልሰማውን ብሎ ከሄደ ምኑን ነው የክርስቶስ የምትሆነው አየህ ሊያስጠረጥራት ይገባል በዚህ ዘግይታለች ለማለት ፈልገው እናልባት አሁን ጫና የሚል ቃል ስለተጠቀሙ ይሄኛውን ሐሳብ ወደ እርሶም ላምጣ አንዳንድ ወዳጆቼም ጋር በሻይ ቡና ስንቀመጥ ከሚያነሷቸው ሐሳቦች መካከል አንዱ ይሄ ነው ለምሳሌ ብዙ ጊዜ ያው እኔ ከወንጌላውያን አካባቢ ነኝ ያለሁት ብዙ ጊዜ ፕሮቴስታንት የሚለውን ስም አልወደውም ይገልጠኛል ብዬ ስለማላምን ይሄ ግላዊ አመለካከቴ ነው ሰው ሊገረኝ ይገባል ብዬ አላምንም ግን ፕሮቴስታንት የሚለውን ቃል ደጋግሞ በመጠቀም እኛን በአሉታዊ ምንጽር በማስቀመጥ የሚታወቁ ሁለት መምህራን መካከል ዲያቆን ብርሃኑ አድማሱ እና ዲያቆን ያረጋል አበጋዝ በዛኛው በኩል ደግሞ እኔም ለምሳሌ ብዙ ጊዜ ሰምቻቸው አውቃለሁ እነሱን እንደ ወንጌል መምህር የማምጣት ነገር በአንዳንዶች ዘንድ ይታያል ጥያቄ ምንድነው የሚያነሱልኝ ነገር ይሄ የታድሶ ጫና የፈጠረው ነው የነሱ እንቅስቃሴ ወይም አስተምህሮ የሚል ነገር አለ ሌላ ደግሞ የለም የቤተክርስቲያኗ እውነተኛ ትምህርት እንዳለና መምህራን እንዳሉ ማሳያ ናቸው የሚልም ነገር ይነሳል ለምሳሌ አንዳንድ ሰዎች ከላኩልኝ ነገር መካከል ብፁዕ አቡነ በርናባስ ብፁዕ አቡነ ገብርኤል ያነሱልኝ አለ ለምሳሌ አሁን ብፁዕ አቡነ ገብርኤል ቀንዲል ሚዲያ ላይ የተለቀቀ ቪዲዮ አይቻለሁ የዓለም መድኃኒት በሚል ርዕስ በቀጨኔ ደብረ ሰላም መድኃኔዓለም ያስተማሩት በጣም ግሩም የሆነ መልእክትና እነዚህ አባቶች ይያሉን ወንጌል በዚህ መጠን እየተሰበከ ይያለ ይሄኛው ሌላ ዓላማ ከሌለው በስተቀር እኛ ጋር ምን ያረጋል ሚላስ ተነሳ አሁን የተቀስካቸውን አባቶች በደንባቃቸዋሉ እንደው አቡነ ገብርኤል በህይወት ስለሌሉ መናገር ይችላል የሚገርም እንቅስቃሴዎቻችን አይዟችሁ ይሉ ነበር እንዴ ሰው አንተን ሲያገኙህ በጣም ጥሩ ነው ይሉሃል እዚያ ሲገቡ ይቀየራሉ በብፁዓ ሊቃነ ጳጳሳት ሆነ በአንዳንድ መምህራን ዘንድ ቅድም እንዳልኩ የእውነት ወንጌል የእውነት ትምህርት የለም ብለን አናምንም ይሄን የእውነት ወንጌል በድፍረትና በስልጣን ለማስተላለፍ ግን ደፋሮች አይደሉም አንድ ሰው ልንገር እሳቸው በህይወት ስለሌሉ ነው ማነሳቸው ብዙ አቡነ መራ ክርስቶስ የሚባሉ የትግራይ ሊቀ ጳጳስ ነበር በኋላ የሷሶ ብራን ከዚያም የቅድስት ሥላሴ ዲን ነበሩ በድፍረት ወንጌልን የሚሰብኩ አባት ናቸው እና ስናገኛቸው የሚናገሩት ስለ ወንጌል ነው የሚነግሩ እንዲህ አይነት ደፋር ሰዎች በተለይ እንደ ማህበረ ቅዱሳን ያለው ጸሎ ወንጌል የሆነ ማህበር ይከታተላቸው ያጠምዳቸው ነበር አንድ ጊዜ ትዝ ይለኛል ስለ ተሐድሶ በቤተክነት ስብከተ ወንጌል አዳራሽ ውስጥ አንድ ፕሮግራም ተደርጎ ለጳጳሳት ትምህርት ሰጠ ለአቡነ መርሃ ስለ ተሐድሶ እንዲናገሩ ርዕስ ሰጣቸው እና እሳቸው ምን አሉ ተሐድሶን በተመለከተ ከዘፍጥረት እስከ ራእይ ፈልጌ አላገኘሁም እና ስለዚህ አልሰብክም ብለው ስለ ያገኘውትም ብለው ስለ ወንጌል ነው ሰብከው ያወረዱት አሁን ይሰውይ አይታል እንዲህ አይነት ሰዎች የሉም ማለታችን አይደለም ግን ምን ይደርስባቸዋል ጫና ይደርስባቸዋል ብዙ ሊቃነ ጳጳሳት ስለ ወንጌል እውነት አያውቁም ብዬ እንዲህ አፌን ልከፍት አልፈልግም ያቃሉ መናገር ግን አይቻልም ለምን መናገር ዋጋ ያስከፍላል ወንጌልን የተናገሩ ሰዎች ላይ ምን ደረሰ ብለህ በለኝ በርካታ ካህናትን ጠይቃቸው እናውቃለን ብንናገር እናልቃለን ይሉሃል ልጆቻችን ማሳደግ አንችልም ይሏል በርግጥ ይሄ ጤናማ ነው ማለት አይደለም ወንጌል እውነት ከገባ ለወንጌል እውነት ጨክነን ነው የምትወጣው ሶ አሁን በተለይ አሁን ባለንበት ጊዜ አንዳንድ መድረኮች ላይ ወንጌል እየተሰበከ ነው ያለው አሁን ልብ በል ይሄ ጫና መቀጠል አለበት ምን ነው ለምንድነው ይሄ ነገር ቀጥሎ ቦታውን አውደ ምረቱን ወንጌል መውሰድ አለበት አይ መቅደሱን ክርስቶስ መውሰድ መቻል አለበት እኔ ልጠይቅ ያለ ድንግላ ማርያም አማላጅነት ዓለም አይድንም ብለው በመጽሐፍ ነው የጻፉት አይደለም እነ ዲያቆን ብርሃኑ አድማሴ ወጥተው ያለ ድንግል ማርያም አማላጅነት ዓለም አይድንም እሚል የቤተክርስቲያን ትምህርት አይደለም
ብለው ለመጀመሪያ ጊዜ ተቃወሙት ማህበረ ቅዱሳን ናቸው። አይታል እኛ ያስተዳደር ተሐድሶ የትምርት ተሐድሶ ያስፈልጋል ብለን ስንል ነቅፎን የነበረው ማህበረ ቅዱሳን በኋላ ያስተዳደር ተሐድሶ ያስፈልጋል ብሎ በመጽሔት ጽፏል። አይ ይሄ ጫናው ያመጣቸው ለውጦች መልካም ጅምሮች ናቸው። እኛም ምንለው ቤተክርስቲያኒቱ ወንጌልን አንደኛ አድርጋ አውደ ምረቱን ለወንጌል መቅደሱን ለክርስቶስ ሰጣ ብትል እኛ እኮ ለጵጵስና እንወዳደርም እኮ እኛ እኮ ጳጳስ ቆሞስ ኤጲስቆጶስ ለመሆን እኮ ሰልፍ አይደለም እንደ ፖለቲካ ፓርቲዎች እኮ ስልጣን ለመያዝ አይደለም እኮ ምንታገለው። አይታል እኛ ምን ልበል እንደው ደሞዝ እንዲከፍሉን እኮ አይደለም እናገለግለው። አሁን ኢየሱስ ቦታውን ወንጌል ቦታውን ከያዘ እኛ እናቆማለን። እና ጫናውማ ትክክል ጫናው ይሄ የወንጌላንም ጫና አለ ቀላል ነገር አይደለም የተሐድሶ ጫና አለ ግን ገና ይቀርዋል ባይነኝ። የግብጽ ተጽኖ የሚል ነገር አንስተውልኝ ነበር የ51 ከተሐድሶ ቤተክርስቲያን ራሷን ከመቻሏ በፊት በግብጽ የሚከበሩ 6 በዓላት አሉ። በኢትዮጵያ ግን ከ180 በላይ ሊደርሱ የሚችሉ በዓላት ይከበራሉ። ይሄ የግብጽ ተጽኖ ነው ወይም ደግሞ በእናንተ መልከታ ምናልባት ካልተሳሳትኩኝ ፖለቲካዊ ተጽዕኖ በሚል አቅርባችሁታል። ሌላ ዛ መካከል ትንሽ ግር ካለኝ ነገር አንዱ ምናልባት አለማወቅ ሊሆን ይችላል አሁን ለማወቅ እድልም ስላለኝ በኢትዮጵያ ቤተክርስቲያን ውስጥ ሙስሊም ሆኖ ጳጳስ የነበረ ሰው ነበር የሚል አስተታችኋል 5 ዓመት ያክል። ይሄ እውነተኛ ታሪክ ነው ከምንስ መረጃ ይነሳል? ይሄ ታሪክ ጸሐፊው ብፁዕ አቡነ ጎርጎሪዮስ ይባላሉ አሁን በህይወት የሉም። የማህበረ ቅዱሳን እንደውም እንደው እንደ ነፍስ አባት የሚታወቁት አባት ናቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ በሚል የኢትዮጵያ የቤተክርስቲያን ታሪክ በኢትዮጵያ በሚለው መጽሐፋቸው ውስጥ ወደ ገጽ 36-37 አካባቢ ታገኘዋል። ከግብጽ ጋር በነበረን ግንኙነት እንግዲህ የትራንስፖርት ጉዳይ በዘመኑ ሩቅ ስለሆነ ጳጳስ የሚመጣው ከግብጽ ነው። ለ1600 ዓመታት ያህል 111 ጳጳሳት መጥተዋል ከግብጽ። 111 ጳጳሳት ሲያስተዳድሩ ነው የኖረው። እነዚህ ሰዎች ኢትዮጵያ ውስጥ መጥተው ምንድነው የሰሩት ብሎ መጠየቅ ነው የሚያስፈልገው። የኢትዮጵያ ቤተክርስቲያን እንቅስቃሴዋን ስታየው ተጽኗቸው አወንታዊ አልነበረም አሉታዊ ነው ወይም ኔጌቲቭ በሆነ መልክ ነበር ተጽኗቸው። ምንድነው የሚሉት እንደውም የኢትዮጵያ ቤተክርስቲያን ከግብጽ ነጻ ተውጣ ተብሎ ከመጠየቅ ከጀመረው እኮ ገና ከ9ኛው ከ10ኛው ክፍለ ዘመን ጀምሮ ነው የነበረው። ግን ግብጽ ቤተክርስቲያን የኢትዮጵያ ቤተክርስቲያን አለቅም አይነት ነገር ነው የነበራት። እንዲያውም በፍትሐ ነገሥታችን ውስጥ ፍትሕ መንፈሳዊ በሚለው በእንተ ጳጳሳት በሚለው ክፍል ውስጥ ኢትዮጵያውያን ከመካከላቸው አለቆችን ወይም ሊቃነ ጳጳሳትን እንዳይሾሙ 3ቱ መታዘዋል ይላል። ልብ በል ይኸውልህ እንግዲህ ከኢትዮጵያ ጳጳስ መሾም የለበትም እሚል ስርዋጽ ይገባል። በዚህ ምክንያት ነው ከኢትዮጵያ ጳጳስ ሳይሾም የቀረው። 10ኛው ክፍለ ዘመን ንጉስ አርቤ ይመስለኛል ሲጠይቅ ንጉስ አርቤ ከለከሉትና ወዲያው 3 አመት ድርቅ ገባ ኢትዮጵያ ውስጥ። የማይገባ ነገር ስለጠየቁ እግዚአብሔር ቀጣቸው ተብሎ ነው የተነገረው። አይ ከራሳችን ንሹም የሚለውን እግዚአብሔር ከልክሏል ብለው ነው የሚሉት። የግብጽ ቤተ ክርስቲያን ኢትዮጵያውያን ከራሳቸው መምህራንን ካመጡ ራሳቸውን ስለሚችሉ በሲኖዶስ ደረጃ ከዓለም አቀፍ ጋር ግንኙነት ስለሚያደርጉ ከግብጽ ይወጣሉ። ከግብጽ ከወጡ አንድ ትልቅ ችግር አደጋ ይፈጠራል። እስከ 7ኛው ክፍለ ዘመን ድረስ ግብጽ ክርስቲያን ነበረች። ልብ በልልኝ፣ ከ7ኛው ክፍለ ዘመን በኋላ ነው ግብጽ እስላም ሙስሊም የሆነችው ሙስሊምን እምነት የተከተለችው። አዶኑ አንዶ እንደሚያርመው የነበር እስልምና ሃይማኖቱ ነው ሙስሊም አማኙ ነው የሚባል ነገር። እሱን እንግዲህ ቅርታ ጠይቃለሁ ተመልካቾችን። የእስልምና እምነትን ግብጽ ስትቀበል ግብጽ የነበረው ቤተክርስቲያን በእስክንድሪያ ብቻ ተወስኖ እንዲቀር ተደረገ። ሶ አናሳ ቁጥር ያለው ምን ሆነ? ክርስቲያኑ ሆነ። በአሁን ሰዓት 10% ናቸው ነው የሚባሉት በግብጽ ውስጥ ያሉት ክርስቲያኖች ግን ጠንካሮች ናቸው። ሶ ምንድን ነው የሚያደርገው ከሊፋው? ሁለት ነገር ያደርጋል። አንደኛ ኢትዮጵያ ውስጥ ያሉ ሙስሊሞች በኢትዮጵያ ክርስቲያኖች ይጨቆናሉ የሚል እሳቤ ያላቸው። ስለዚህ ምን ይላሉ? ወደ ኢትዮጵያ የሚላከው ጳጳስ ኢትዮጵያ ውስጥ ያሉ የእስልምና እምነት ተከታዮችን ነጻ እንዲሆኑ እንደልባቸው እንዲሆኑ
መስራት መቻል አለበት እሚል ጫና አለበለዚያ መላካት ይችላል ይባላል አታል። ሁለተኛ ከግብጽ የሚመጡ ጳጳሳት ኢትዮጵያ ባባይ ጉዳይ ላይ ምንም አይነት ነገር እንዳታደርግ ኃይማኖታዊ ጫና በማሳደር ማስነፍ ማዳከም ይሄ በጣም ረጅም ጊዜ ሆኖ አሁን በእናቶ መለስ ጊዜ በእነምናም ጊዜ መጣ በዚህ በነ ዶክተር አብይ ጊዜ መጣ ተቃውሞ አይደለም ከጥንት ጀምሮ የነበረ ነገር ነው። እና ኢትዮጵያውያን እስክንድርያ ያሉት ክርስቲያኖች ሲበደሉ አባይን እንገድባለን እያሉ ደብዳቤ ይጽፋሉ አይታል። ስለዚህ ያስፈራሩበታል። ሶ በዚህ ምክንያት የግብጽ ሰዎች ኢትዮጵያ ውስጥ መጥተው ወንጌልን ከመስበክ ይልቅስ ፖለቲካዊ ነገር ላይ የማዘንበል አዝማሚያ ነበራቸው። ሶ በዚህ ምክንያት የኢትዮጵያ ቤተክርስቲያን ወደ ወንጌል ሳይሆን ወደ ምናምን ትምህርቶች በከንቱ እንድትገባ እነሱ ጋር 8 ሳይሆን 9 ምናምን በዓላት አሉ ዋና በዓላቶች የምንላቸው። እኛ ሀገር ውስጥ ግን አንድ ጊዜ ደርግ ባስጠናው ጥናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም መምራን አሉበት የካቲት የሚባል መጽሔት ነበራቸው ደርጎቹ። እዚያ ላይ የአመቱ በዓላት ወጥተው ነበር። በአንድ ቀን ውስጥ ከአምስት እስከ ሰባት በዓላት አለ። ይሄ በዓላት እንደዚህ ሲደረጉ ግብጾች ስለ ወንጌል አላረም የት ጋ ነው ቀንን ለተለያየ ነገር የምታከብርበት መጽሐፍ ቅዱሳዊው? የት ጋ ነው ሰው በክርስቶስ ኢየሱስ አምኖ ለመዳን እነዚህን ነገሮች እንዲሰራ እሚል የት ጋ አለ? ግብጾች ይሄንን ያረጉ ነበር። እና በዚህ ምክንያት እንደውም አንድ ጊዜ በ1070 እና በ996 አካባቢ ሁለት ጳጳሳት ነበሩ። አንደኛው ጳጳስ ስማቸው ቄርሎስ ተብለው የመጡ ናቸው። እኒህ ቄርሎስ የተባሉ ሰው የመጡበት ምክንያት ግጭቶች ሲፈጠሩ በእስክንድርያና በእስልምናው መንግስት ግጭቶች ሲፈጠሩ አባት እንዳይሄድ ተከለከለ ከእስክንድርያ ቤተክርስቲያን። ስለዚህ አብዱል የተባሉ ሰው የሐሰተኛ ደብዳቤ ይዘው መጥተው አቡነ ቄርሎስ ተብለው ኢትዮጵያ ውስጥ 2 አመት 3 አመት ቆይተው እንግዲህ ሲባርኩን ነበር ምን ሲሉን ነበር እግዚአብሔር ብቻ ነው የሚያውቀው። ግን አልነበሩም አይ የእስልምና እምነት ተከታይ ናቸው ግን ቄርሎስ ተብለው መጥተው ጳጳስ ነበሩ። በኋላ ታውቆባቸው ታስረው ይላል። ይሄንን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በብፁዕ አቡነ ጎርጎሪዮስ መጽሐፍ ላይ ታገኙዋል። ሌላው አቡነ ሳዊሮስ ናቸው 1070 ላይ የመጡት ናቸው። እሳቸው ክርስቲያን ናቸው ግን በእስክንድርያ ላይ የሚደረገውን ጫና ለማቅለል እዚህ ኢትዮጵያ ውስጥ ያሉ ሙስሊሞችን ጫና የማቅለል ስራ ይሰሩ ነበር። እንዲያውም ጎርጎሪዮስ እንዳሉት ከሆነ 7 እና 5 አካባቢ የሚደርሱ መስጊዶችን አሰርተዋል ይባላል። እነዚህ ሰውዬ እንዲህ አይነት ነገር በቤተ ክርስቲያኒቱ ላይ ሲደረግ ነበር። ስለዚህ የግብጽ ጫና ምለው ይሄንን ነው። እርሶ እንደሚወስዱት አንዳንዶችም እንደሚወስዱት ከግብጽ ጋር ካለ ጉዳይ ጋር ያይዘው ፖለቲካዊ ምስል ሊሰጡት ይሞክራሉ። ሌሎች ግን ደግሞ አይ ይሄ የብቃት የብጽና ወይም በሃይማኖት የራስን ወደ መቻል ካለ መድረስን ጋርና በጥላ ስር ሲኮን ኢኮኖሚያዊ ጉዳይም እንዳለበት ስለሚታይ ከፖለቲካዊ ይልቅ ኢኮኖሚያዊ ጉዳይም ይኖራል የሚል ሀሳብ ያነሳሉ። የመምህር እይታ ምንድን ነው? የግብጽ ቤተ ክርስቲያን ማስተዳደሯ እንደው ከዚያ የሚመጣ ገቢ በጣም ታሪካችን የተቀያየረ ነው። እንዲያውም ጳጳስ ሲመጣ ስጦታ ከዚህ ነው የሚሄዱ የዞን ጥርስ፣ ወርቅ፣ አልማዝ ምናምን የምትላቸው ስጦታዎች እየተወሰዱ ነው የሚለመኑት የግብጽ ቤተ ክርስቲያኖቹ እንጂ ከግብጽ ወደዚህ የሚመጣ ምንም አይነት ነገር የለውም። እንዲያውም የኢትዮጵያ ክርስትና በእንዲህ አይነት ሁኔታ እንዲወድቅ በድህነት እንዲመታ ያደረጉት እነዚህ ሰዎች ናቸው ባይነኝ እኔ። ምክንያቱም ይሄ እኮ ታሪክ ሆኖ ተዘግቦ የተቀመጠ ነገር ነው። ስለዚህ ከግብጽ አይደል። በእርግጥ የኢትዮጵያ ቤተክርስቲያን በጣም ደስ የሚለኝ አንድ ነገር ልንገር፣ ለምሳሌ የመጀመሪያው ጳጳስ ኢትዮጵያዊ አይደለም። ይሄ ፍሬምናጦስ የተባለው በኋላ ከሳቴ ብርሃን አባ ሰላማ ብለው የሰየሙት ኢትዮጵያዊ አይደለም፣ የግሪክ ወይም የሶሪያ ሰው ነው ብለው ይጠሩታል። ይሄን ሰውዬ ተቀብላ አባት አርጋ ስትቀበል ይሄን ሰውዬ የተቀበለችበት ምክንያት ላሳይ፣ ወንጌልን በሚገባ የሰበከ ሰው ነው አይታል። ወንጌልን ሰብኮ ስለነበረ ኢትዮጵያዊ ነው፣ ሶሪያዊ ነው፣ ግሪካዊ ነው ብላ አላለችም። እንዲያውም ስሙን ምን አለችው? አባ ሰላማ ማለት የሰላም አባት ማለት ነው። በወንጌል የሆነውን ሰላም ስለሰበከ አባ ሰላም አሉት። ከሳቴ ብርሃን አሉት። ከሰ ተገለጠ፣ ብርሃን ብርሃን ነው። ብርሃንን የሚገልጥ
የወንጌል ብርሃንን ስለገለጠ ከሳቴ ብርሃን ብለው አባታችን ብለው ያዙት። ግብጻውያን ለምንድን ነው ተቃወመችው? ግብጻውያን ለራሳቸው ጥቅም እንጂ ለወንጌልና ለኢትዮጵያን ጥቅም ስላልነበሩ ነው። እና ምንም ጠቀሜታ አላገኘችም ባይነኝ ነው። እየተከታተላችሁ የምትገኙት በኤክሌሲያ ሚዲያ የሚተላለፍላችሁን እይታ የተሰኘውን መርሃ ግብራችንን ነው። ከመምህር ጌታቸው ምትኩ ጋር እያደረግን ያለነው ቆይታ አልተጠናቀቀም። ካፍታ ቆይታ በኋላ ተመልሰን ወደ እናንተ እንመጣለን። አብራችሁን ቆዩ። ወደ ታድሶ እንቅስቃሴው እንመለስ። መምህር፣ ቅድም በመግቢያ ላይ ሲነግሩን 800 ዓመተ ምህረት ጀምሮ ታድሶ በኢትዮጵያ ምድር ውስጥ አለ ብለውናል። እኛ ጫውታችንን እያረግን ያለ ነው በተለይ ትኩረት አድርገን አሁን ዛሬን የሚለውን ይዘናል። እኔ 83 ስል የለም 51 እንያዝ ብለውኛል ታርም ያለው። ስለዚህ ከ51 ጀምሮ በኢትዮጵያ ምድር ውስጥ የታድሶ እንቅስቃሴ ይቀነቀናል። በርካታ ልጆች ይወጣሉ። ሁለት አይነት መልክ አላቸው፣ በኋላ ላይ አነሳለሁ። አንዳንዶች ፍጹም ወደኛ ወይ ወደ ወንጌላውያን የመቀላቀል ልማድ አላቸው። አሁን ደግሞ እናንተ ታድሶ በሚለው እንቅስቃሴ ስር አሉ። ጥያቄ፣ ይሄንን ያክል ዘመን ካስቆጠረ እንግዲህ 60-65 ዓመተ ምህረት ድረስ ከ51 ከቆጠረን ዛሬ የምንለው እንቅስቃሴ ለምን ውጤታማ አልሆነም? ለምን ፍሬ አያሳይም? ከ1951 ጀምሮ የሃይማኖት አቦ እንቅስቃሴ፣ ሰንበት ትምህርት ቤት እንቅስቃሴ ማየት እንችላለን ብያለሁ አይደለም? በኋላ ደግሞ የሚሊኒየም ሆኔ እንደው ምለው ድንገተኛው ለውጥ የምንለው ይሄ ዘማሪዎች የተነሱበት በጋሻው እነ ዘርፌ የምንላቸው የተነሱባቸውን እንቅስቃሴዎች ተመልከታቸው። እነዚህ እንቅስቃሴዎች ለምንድን ነው ግብ ያልመቱት? በዋናነት የቅድስት ሥላሴን እንቅስቃሴም ሳረሳ ማለት ነው፣ የፍኖተ ሕይወት የምንላቸውን እንቅስቃሴ ሳረሳ ለምንድን ነው ግብ ያልመቱት ብለን ብንል ሁለት ነገሮችን ላንሳ። አንደኛው መንግስትና ማለት ቤተ ክህነትና ቤተ መንግስት በነበራቸው ያልተቀደሰ ጋብቻ ቤተ ክህነት የሚቃወመውን የቤተ መንግስት ጉልበት፣ ቤተ መንግስት የሚቃወመውን የቤተ ክህነት ግዝት ኃይልና መሳሪያ ሆኗቸው የኖሩ ሰዎች ናቸው። አይታል። ስለዚህ ይደርስ የነበረው ስደትና መከራ እንዲህ በቀላሉ የምናየው ነገር አይደለም። በኢትዮጵያ ቤተክርስቲያን ውስጥ ስለታድሶ የተነሱ ሰዎችን ታሪክ አይተ ከሆነ መከራቸው በዓለም ያልታየ ነው። ደቂቀ እስጢፋኖስ በሚለው መጽሐፍት ውስጥ ፕሮፌሰር መስፍን ወልደ ማርያም ቀዳሚው ቃል የሚል አንድ ጽሑፍ ጽፈው ነበር። አይተው ከሆነ መጽሐፋቸው እዚያ ላይ በእኔ እምነት ይላሉ፣ ቶርች የሚባለውን ነገር ለአውሮፓ ያስተማርን ኢትዮጵያ ትመስለኛለች ይላሉ። ማርቲን ሉተር ተነስቶ መከራ ሳይደርስባቸው ኢትዮጵያ ውስጥ የተነሱት እነ እስጢፋኖስ የደረሰባቸው መከራ ቶርች፣ ከዚያ በኋላ ነው አውሮፓ ካቶሊክ ማቃጠል የጀመረችው ሰው ከነነፍሱ። ኦርቶዶክስ ቤተ ክርስቲያን ውስጥ የነበሩ ነገስታትና ቤተ ክህነት ሰዎች መከራ ያደርሱ ነበረ ብለው ጽፈዋል። አይ እንኳ ምንድን ነው ያሉት? እንደውም እሳቸው ምን ነው በዚያን ጊዜ በተወለዱ እንኳን የዚያን ጊዜ ያልተወለዱ ብለው ነው የጻፉት። አይታል ይህንን ንግግራቸውን፣ ፍላጎታቸው በዛን ጊዜ መወለዳቸውን ከወንጌል ብርሃን ጋር ከመከራው የተነሳ ደግሞ አለመወለዳቸው። አዎ ምን ነው በዚያን ጊዜ የተወለድኩ ያልኩት ይላሉ ፕሮፌሰር ጌታቸው ኃይሌ። ጦርና መሳሪያ ካለው ንጉሥ ፊት ቀርበው ስለ ሃይማኖታቸው አንገታቸውን ሰጥተው ታርደው ለሃይማኖታቸው የቆሙ ሰዎች ጀግንነትን ሳይ ምን ነው በዚያን ጊዜ ተወልጄ እኔም ጀግና በሆንሁ ማለቴ ነው ይላሉ። እንኳን ያን ጊዜ ያልተወለድኩ ያልኩት ደግሞ ንጉሡ ያደረሰባቸው ግፍ፣ ኢሰብአዊ ድርጊት፣ እሱን ላለማየት እንኳን አልተወለድኩ ይላሉ። የመጀመሪያው ቤተ ክርስቲያን የተሐድሶ አለመሳካት ቤተ ክርስቲያን ከቤተ መንግስት ጋር ተወስዶ የነበረው እርምጃ ነው። እስከ ቅርብ ጊዜ ድረስ የእኛን አነሳልሃለሁ። ጉባኤ ስናካሄድ በቆሞሱ ባራኪነት በአንድ ቀኑ 600-700 ሰው አካሉ እንዲጎል እንደተደረገ ታሪክ ሰምተህ ይሆን? አታውቅም፣ አልሰማህም። ድሬዳዋ ላይ ጉባኤ ባደረግንባቸው ጊዜያቶች ውስጥ በአንድ ቀን ውስጥ በድንጋይ በተባረከ በመስቀል ተባርኮ በተባረከ ድንጋይ እልፍ አላፍ ሰው አንድ ሰው ሞቷል፣ ደሙ ፈሶ። እኔ ሁልጊዜ ከሳለሁ፣ ጸረ ማርያም አናክምም ብለው የሕክምና ባለሙያዎች ደሙ ፈሶ የሞተ ሰው አለ። በእኔ ዘመን እኔ ሕያው ሆኜ የምመሰክረው ነው ማወራል። ስለዚህ የነበረው መከራ አንደኛ ተሐድሶን እንደ ልብ ሊሄድ እንዳይችል አድርጎታል። አንደኛው ሁለተኛው የግንኙነት አውታሮቻችን በኢትዮጵያ ደረጃ ደካማ ናቸው። ለምሳሌ ኤርትራ የነበረውን ነገር
መሀል ሀገር ያለ ሰው አይሰማም። የሚሰማው ከአመት ከሁለት ከአምስት ዓመት በኋላ ነው። አንድ ጥያቄ ልጠይቅ፣ ስለ እስጢፋኖስ የሰማኸው መቼ ነው? አሁን ነው የሰማኸው። ከስንት ዓመት በኋላ? ከስድስት መቶ ዓመት በኋላ ነው የሰማነው ስለ እስጢፋኖስ። ለምን? እስጢፋኖስ ታሪኩ ተሰውሮት የነበረው እንዲህ አይነት ነገሮቹ ተሐድሶን አላሳካውም። ሌላው ግን የተሐድሶ አበቃቀልም በራሱ አስቸጋሪ ነገር ነበረው። እንዳልኩ ወጥ በሆነ ስትራክቸር ተደራጅቶ የተነሳ አይደለም። እያንዳንዱ በየአጥቢያ አብያተ ክርስቲያናቱ የወንጌል እውነት በርቶለት የመጣ ነው። ስለዚህ በአንድ ላይ ተሰባስቦ ህብረት ፈጥሮ የሰራ አልነበረም። ስለዚህ ምን ሆነ መሰለ? በየስፍራው በየአካባቢው ነው የሆነው። በየአካባቢው ኖረ። አንዳንዱ ሳናውቀው ነው የጠፋው፣ ራሱ ተነስቶ ሳናውቀው ነው። ስለዚህ አልተሳካም። ሌላውና ዋናው ነገር ግን ወደ ህብረት ደረጃ ለመምጣትና አንድ ላይ ተቀምጦ ለመስራት በተደረጉ ነገሮችም ውስጥ አንዱ ትልቁ ችግር ምንድን የነበረው? አንደኛ ዘመንን አሻግሮ የሚያይ ትውልድ አልነበረም። የሚመጣውን ዘመን አስቀድሞ በማየት የሚሰራ ትውልድ አልነበረም። በሁለንተናዊ ነገር የበሰሉ በመከራ የሸመገሉ፣ በእግዚአብሔር ቃል የሸመገሉ፣ በመንፈስ ቅዱስ ደግሞ የተባረኩ መሪዎች ለጊዜው አልነበረንም። አይ በዚህ ምክንያት ተሐድሶ ግብ ሳይመታ ቀረ። በዋናነት ግን ጸረ ተሐድሶ አቋም የነበረው ማኅበረ ቅዱሳን የሚባለው ኅብረት በቀጥታ በከፍተኛ ደረጃ ተደራጅቶ ተጠናክሮ ወደ ቤተ ክህነት በመግባት ያልተደራጀ ያልተጠናከረውን ዝሩ የሆነውን ተሐድሶ በቀላሉ የመምታት የማሳደድ ዕድል ማግኘቱ ነው። ምናልባት እንግዲህ ወንጌላ እንዳይቀየሙኝ እንጂ የወንጌላውያንም አንዳንድ እጆች ልክ አልነበሩም። በቅንነት ይመስላል ሐሳባቸው፣ ግን ያቅንነታቸው ጥበብ እውቀት የጎደለው ስለነበረ አንዳንዶችን የማስኮብለል ባህሪ ተሐድሶ ግብ እንዳይመታ አድርጓል። መዘርዘር እንችል ይሆን? ምናልባት ለትምህርታችን ስለሆነ ምና ምንድን ነው ነገሩ? ተሐድሶ የተወሰደው ሲወጡ ከኦርቶዶክስ ወንጌልን የተቀበሉ ሰዎች ሲያገኙ፣ ተሐድሶዎች ይጸልዩ ስለነበር ያነቡ ስለነበር እንዲህ አይነት ሰዎች ሲያገኙ በጣም ስስ የሆነ ልብ ነው ያላቸው። ደስታቸው አንድ ሰው ወንጌልን ሲያገኝ እኮ ትደሰታለ። እንደዚህ አይነት ነገር ሲመለከቱ ይቃወሙ የነበሩት ይህን ወንጌል ሲሰብኩ ሲያዋቸው ወንጌላውያን ከመጠን በላይ ኤክሳይትድ ሆነዋል። እነዚህ ተሐድሶዎች ቀጣይ ስራ ይኑራቸው አይኑራቸው ብዙዎቹ አላወቁም። ዝግጁም አልነበሩም። እንዲህ አይነት ነገር ይፈጠራል ብሎ አልነበረም። ስለዚህ ቀጥታ የወጣውን ህዝብ በቀላሉ ወደ ራሳቸው የማስገባቱ ስራ አንዱ ድክመታቸው ነው የነበረው። እንደው ሌላው ነገር እንኳ ቢቀር እንደው ይሄ ነገራቸው ተሐድሶ እንዲሳሳ ተደርጓል። ተሐድሶ ከተወሰኑ ዓመታት ወደዚህ ነው ከአስር ዓመታት ወደዚህ ነው የመደራጀት ስራ መስራት የጀመረው። አሁን ድርጅቱንም በይበልጥ አጠናክሮ ለመሄድ ብዙ ችግሮች አሉበት። ለምሳሌ እንደ ከሳቴ ብርሃን ረጅም ዓመቱ ነው በአገልግሎት ውስጥ 20 ምናምን ዓመት አለፈው ብያለሁ። በ20 ዓመት አገልግሎት ውስጥ ለብዙ ሰዎች ወንጌል ደርሷል። ብዙዎች ወደ ጌታ እንዲመጡ ተደርጓል። ብዙ ተሐድሶዎች እንዲፈጠሩ ምክንያት ከሆኑ ማኅበራት አንዱ ነው። ግን ተጠናክሮ የሚሰደደውን ህዝብ ሰብስቦ በየአጥቢያው ሰብስቦ አምልኮተ እግዚአብሔር እንዲያደርጉ ለማድረግ ከፍተኛ ችግር የነበረበት። ስደተኞች ነን፣ ቦታ የለንም የመሰብሰቢያ። አገልጋዮችን ቀለብ ስደተኞችን ቀለብ ሰጥቶ ለመያዝ የምንችልበት አልነበረም። ምክንያቱም የተወሰደው እርምጃ ድንገታዊ ስለነበረ፣ ስለዚህ በዚህ ምክንያት ጉልበታችን እየላላ መጣ። ከቅርብ ወደዚህ ነው አሁን አምስተኛ ዓመታችን ነው የመደራጀት ስራ መስራት ከጀመርንኛ ማለት በየስፍራው አሁን ወደ 8 ወደ 9 አካባቢዎች ላይ ተደራጅተን አለን። ስለዚህ አለመደራጀታችን ትልቅ ጉድለታችን የነበረ ነው እና በዚህ ምክንያት አልተሳካም። አልተሳካም ማለት ተቋማዊ ተሐድሶ አላመጣንም ማለት እንጂ ኢንዲቪጁዋል ተሐድሶ ግን ስኬታማ ነው። ተሐድሶ በመጽሐፍት ጉዳይ ላይ ስኬታማ ሆኗል። ተሐድሶ ዛሬ ማንም ሰው በቀላሉ ገድል ድርሳንን ወደ አለመቀበል ወደ መጠራጠር ደርሷል። ብሔራዊ ደረጃ ያላመጣ ነው ግን እነዚህ ምክንያቶች ናቸው ብዬ እላለሁ። የተቋምን ጉዳይ ካነሱልኝ ከጥያቄዎች መካከል አንዱ ስለሆነ ምናልባት አሁን ባመጣው ተገቢ ይሆናል ብዬ አስባለሁ። በጋራ የመደራጀትን ነገር ሲያነሱልኝ እናንተ አሁን በሁለት ስለከፈሉልኝ ለጥያቄም ጥሩ ይሆናል ብዬ አስባለሁ። ግለሰባዊ ተሐድሶ ላይ እየመጣ ነው፣ ሰዎች እየዳኑ ነው የሚል ነገር አለ። ኦፍኮርስ እኛም በዛ አይነት እንቅስቃሴ መካከል የሰማነው ወንጌል ነው። ምናልባት አሁን ወደ ወንጌላውያን እንድንቀላቀል ካደረገን ነገር አንዱ ማለት ነው። ግን ተቋማዊ ደግሞ ብለው ስለለዩልኝ ተቋም ካነሳን
structure የሚባል መዋቅር የሚባል ነገር ይኖራል። የገንዘብ ፍሰት የሚባል ነገር እዛ ውስጥ ይኖራል። የአባላት ቁጥር እዛ መካከለ ይነሳል። በርካታ ነገሮች ይነሳሉ። ከዛ አንፃር ቤተክርስቲያንን የሚያዋስ ሰዎች በጣም በርካታ ገንዘብ የሚንቀሳቀስባት በጣም ተቋማዊ ቁርጹ ራሱ በጣም ትልቅ የሆነ በጣም በርካታ ቦታዎች ላይ መዋቅር የተዘረጋለት ትልቅ ቤተክርስቲያን በውስጧ ያሉ ማህበራትንም بنመለከታቸው በቀላሉ بنመለከታቸው አይነት አይደሉም። በደንብ የተደራጁ በገንዘብም ሆነ በተቋማዊ ቅርጽ በጣም ጥልቅ የሆነ ማለት ትልቅ የሆነ አቅም አላቸው ብለው ያነሳሉና ቀደም ብሎ በአንድ ጳጳስ ጥላሰር ይንቀሳቀስ የነበረ ያድሬ የነበረ አገልጋይና ማህበረሰብ የወንጌል ብርሃን ሲያገኝ መበታተኑ የወንጌል ብርሃኑን ይዞ የለም የበራልን ወንጌል ነው بنሰባሰብና በአንድ ጥላሰር بنሆን የሚል ነገር አለማድረጉን መበታተኑን እንደምክንያት እርሶም ስላነሱልን ነውና ካልሆነ ደግሞ አንድ ራሱን የቻለ ታድሷዊ ሲኖድ ወይ አድርጎ በዛ ወግና ስርዓቱን ይዞ ተቋሙ አለ ኦፍ ኮርስ እናቃለን በተቋሙ እንጣችሁት ያንን ሂዶ የራሱ ወይ ደግሞ ሲኖድ አርጎ በራሱ መጓዝ ያልቻለበት ምክንያቱ ምንድነው? ያለ መፈለግ ሌሎች ግላዊ ጉዳዮች ወይስ ምንድናቸው የሚለው ነገር የመጀመሪያው ነገራችን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስንወጣ ልክ አሳ ከውሃ እንደሚወጣ ነው ይሆን ነው ያወጣን ወንጌል ነው እና ስንወጣ ወይም ስንሰደድ ሲያሳድዱን አሁን አንተ ያልከው ነገር ለጊዜው እናጣቸዋለን ስትራክቸሮች ይጠፋሉ በስትራክቸር ውስጥ ነው ያደግነው so structure ለመስራት በተነሳንበት ጊዜ ምናልባት ከቤተ ክርስቲያኒቱ ሊለየን ይችላል የሚል ስጋት ነበረን። አይ የራሳችን የሆነ እንደ አንድ ዲኖሚኔሽን ከተቆጠረ የራሳችን የሆነ ቸርች ካለን አባቶቻችንን ለመጠየቅ ምን ጠይቅበትን መንገድ ሊያሳጣን ይችላል። እኛ ኦርቶዶክሳውያን ነን ብለን ነበር ምንነሳውኛ። አይ still now እኛ ኦርቶዶክሳውያን ነን እንላለን በዲኖሚኔሽን ደረጃ ኦርቶዶክስ ተሐድሶ ነንኛ ኦርቶዶክሳዊነት የሊደርሺፕ አይነቱ ነው። በመጽሐፍ ቅዱስ 3 ሊደርሺፖች አሉ። ኤፒስኮፖሳል ፕሬስቢትሪያንና ፓስተራልሺፕ የሚባሉ አሁን ይሄ የመጣው ይሄ ፕሮፌቲክ የሚባለውን እንተውና እነዚህ 3 ዋናዎች አሉ። እኛ ኤፒስኮፖሳል አድሚኒስትሬሽን እንከተላለን። ምን ማለት ነው? በጳጳሳት የሚመራውን ምንድነው ከወንጌል አንጻር ጳጳስ ምንድነው የሚሆነው እንዴት ነው የሚሆነው የሚለው ሌላ ነገር ነው። ግን በጳጳስ የሚመራውን ኤፒስኮፖሳልን እንከተላለን። ስለዚህ ሐዋርያዊ ቅብብሎሽም እኛ ጋር ለምን ነው ከዚህ አንጻር ነው። ይሄን ነገር ባንድ ጊዜ ጳጳስ መሾም እንደዚህ ምናምን የሚባለውን አይደለም ትኩረታችን ያደረግነው ወይም እንደሱ አይደለም ስላልፈለግነውም ጭምር። የመጀመሪያው ነገር ሰዎች ሁሉ ኢየሱስ ክርስቶስን ሰምተው የዘላለም ህይወት እንዲያገኙ ነው። እሱ ላይ ነው ረጅም ዓመት የሰራነው። አሁን ቁጥሩ እየበዛ ሲሄድ በመላው ሀገሪቱ ውስጥ የተሐድሶን እውነት የተቀበሉ ቁጥራቸው ሲበዛ ግን ራሱ ሁኔታው የሚያስገድድ ነገር አለ። ወደ መደራጀት ተቋም ወደ ማምጣት። አሁን እኔ የራሴን ብቻ ነው የምነግርህ ከሳቴ ብርሃን የሚባለውን ሐዋርያዊ ተሐድሶ ቤተክርስቲያን ከነስማችንም ብታየው ሐዋርያዊ ቅብብሎሽኛ ጋር ለብለን ስለምናስብ ሲኖዶሳዊ ስትራክቸሮቻችን ተሰርተዋል። አይ በዚያ ነው የምንመራው። ስለዚህ ሲመትም ወይም ሹመትም እምናደርገው በዚሁ በሐዋርያዊ ቅብብሎሽ ጠባይና ባህል ነው ብለን ነበር። ምን መሆን አለበት መስፈርቱ ምንድነው እሱ ሌላ ነገር ነው። አሁን ይሄንን ካደረግን በኋላ ግን ነገርሁኩ 8 ወይም 9 ቦታዎች ወይም አጥቢያዎች ተደራይተው ስራ እየሰሩ ነው በአሁን ሰዓት ውስጥ በዚህ መሰረት። ሶ ገና ብዙ ምን ሰራው ስራዎች አሉን። እኛ አሁን ተሐድሶ ከመጣበት ነገር አንዱ ጥያቄያችንን ወደ ሲኖዶስ እናቀርባለን። ጥያቄያችንን በጽሑፍ በትምህርት ወደ ህዝቡ እናደርሳለን። ወደ ሊቃውንት ጉባኤ እናደርሳለን። መነጋገር መከራከር አለብን ብለን እናስባለን። ኦርቶዶክሳውያንን ብለን ስለምናምን ይሄንን እናደርጋለን። ስለዚህ ልክ ነው ቀደም ሲል ያ ነው የጎተተን። አሁን ግን በዚህ አይነት ስትራክቸር ተሰርቶ እየተካሄድንበት እየተመረንበት ያለው ጉዳይ ነው ለልፈን። ስለዚህ ምናልባት ተሐድሶን ከስካሴ አካባቢ ያሉ በርካታ ምናውቃቸው ሰዎች በዚህ ጥላስር የመሰባሰብ ፍላጎት ወይም እንቅስቃሴ ይኖራል። አው እንግዲህ 2 እና 3 ነገሮች አሉ። አሁን በጥቂት ሆነው ተባድ ነው የተቀመጡ ሰዎች አሉ። እንግዲህ ከብዙ ዝርዝር መባደን በጣም ጥሩ ነገር ነው።
አንድ የተወሰኑትን ይዞ የተሰበሰበ ቡድን አለ፣ አንድ ሌላ የተወሰኑ ቡድኖችን ይዞ የተሰበሰበ አለ። አሁን በእነዚህ መካከል ደግሞ ህብረቱን ግንባሩን ለመፍጠር ምክክሮች፣ ጭውውቶች እየተካሄደ ነው። አይ አንዳንዶቹ አንዳንድ ነገሮች ተሰርተውለታል። እንግዲህ እዚህ ላይ ብዙ ላወራው ማልችለው ነገሮች ተሰርተውለታል። መልካም ነገሮች እየታዩ ነው ያለው። ይሄ ማለት ይሄንን ስራ በጋራ ለመሄድ እንሂድ ነው እንጂ በተልኮ በአገልግሎት በትምህርት በመናምን ልዩነት አለ ማለት አይደለም። አበቃቀላችን በተለያየ ስፍራ መሆናችን ነው። ሁሉን አካቶ የሚይዝ ለመስራት ከፍተኛ ስራ እየተሰራ ነው። አይ ቲንክ ብዙ ተሄዷል። አሁን እርሶ ከሲኖድ ጋር የማውራት ፍላጎት አለ የሚል ነገር አስተውልኛል። እንደው ይሄንን እንደ ጨዋታ ልንይዘውም እንችላለን። ሲኖዱ ቢቀበል ሊቃውንቱ ከእናንተ ጋር ለመመካከር ፍላጎት ቢያድርበት፣ አንደኛ የብቃት ጉዳይ ምን ያህል አለ ወይም የዝግጅት ጉዳይ ምን ያህል አለ? ሁለተኛ ደግሞ መለሳስ ቢፈለግ የመመለስ ፍላጎትስ ምን ያህል አለ? እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በምን በምን በኩል ነው ተሐድሶ ማድረግ ያለባት፣ በምን በምን በኩል ነው እንዳለ መጠበቅ ያለባት የሚባለውን ነገር በሙሉ ረቂቅ አዘጋጅተናል። የኢትዮጵያ ቤተክርስቲያን አስተዳደር፣ የኢትዮጵያ ቤተክርስቲያን አስተምሮ፣ የኢትዮጵያ ቤተክርስቲያን ስርዓት ባህልና ወግ፣ የኢትዮጵያ ቤተክርስቲያን አምልኮተ እግዚአብሔር ምን ሊሆኑ ይገባል የሚባለውን ሰነድ አዘጋጅተናል። ረጅም ጊዜ ነው ይሄ ሰነድ ከተዘጋጀ። አሁንም እንደገና ሲታይ ሰዎችን ሰብስበን ደግሞ ስናማክር፣ ብዙ ምሁራንን ሰብስበን ጉባኤዎችን አድርገንበታል በዚህ ጉዳይ ላይ። ይሄ ሰነድ ታትሞ ለመጀመሪያ ለቅዱስ ሲኖዶስና ለሊቃውንት ጉባኤ እናቀርባለን ብለን ነው የምናስበው። በእኛ በኩል በዚህ ጉዳይ ላይ እኔን ማይሙን አትመልከተኝ። አሁን በርካታ የቤተ ክርስቲያኒቱ ባለሙያዎች አሉ ከጎናችን። አሁንም እዛ ወይስ በታድሶ እንቅስቃሴ ስር ያሉ? በታድሶ እንቅስቃሴ ስር ያሉ፣ እዚያም ውስጥ ያሉ ሰዎች አሉ። እነዚህ ሰዎች አስፈላጊ ናቸው የሚባሉትን ሰርተዋል። ለምሳሌ ቅዳሴውን አርመው ጨርሰዋል። አይ እኛ አሁን የምንጠቀምበት አንዳንድ ፕሮግራም ስናደርግ የምናደርግባቸው እንደ ጸሎተ ወንጌልና ቅዳሴ አይነቶቹን ታርመው አልቀው መጽሐፍ ሆነው እኮ ተዘጋጅተዋል። አታል መታረም አለባቸው የምንላቸውን የትምህርት ለምሳሌ ትምህርት ብዬ ለድነት የሚያበቃው ትምህርቷን፣ ለአገልግሎት የሚያበቃው ትምህርቷን፣ ለተልኮ የሚያበቃው ትምህርቷን፣ ቤዚክ ባይብል ዶክትሪኗ በእኛ በኩል ነው የምንለውን ነገር ከነዚህ መምህራንና ሊቃውንት ጋር እኮ ሰርተን ጨርሰናል። የዛሬ 8 ዓመት ነው የተጀመረው ይሄ መጽሐፍ። ይሄ መጽሐፍ ታትሞ ሲወጣ ለሊቃውንት ይሄ ነው ጥያቄያችን፣ ይሄ ስህተት ከሆነ እኛ እንታረም፣ ይሄ እውነት ከሆነ ብትቀበሉት ይጠቅመናል፣ ለሀገርም ለህዝብም ይጠቅማል ብለን ልናቀርብ ነው የምንዘጋጀው። እንዲህ ስታየው ተሐድሶ ዝም ብሎ ውርውር የሚል ብቻ አይምሰል። ተሐድሶ ትልቅ ደረጃ ላይ የደረሰበት ጊዜው አሁን ነው ያለው። ስለዚህ ከዚህ አንጻር ነው ምን ያህል ብቃት አላችሁ እኔን አትጠብቀኝ፣ አሁን አብረው ያሉትን ብቻ አትጠብቅ፣ ምናልባትም እዚያ ከምታያቸው አንዱ ሰው ሊነሳ ይችላል። ኔትወርክ አለ የሚል ይመስለኛል። እንግዲህ ኔትወርክ ማለት ግንኙነት የሚለውን ለመውሰድ ያክል ነው። ሌላው ግን የሚጠቀሰው ለራሱ ለተሐድሶው እንቅስቃሴ አንዱ ምናልባት አንዳንድ ሰዎች የሚያነሱልኝ ተሐድሶውን አስመልክተን ስንጫወት ከሚነሱ ጥያቄዎች መካከል አንዱ ወንጌላውያን ጋር ያላችሁ ኔትወርክ ወይም ግንኙነት መጣበቅ። ተሐድሶዎች ብዙ ጊዜ እኔ ልረዳው እችላለሁ፣ ምናልባት ስደት ስላለ በዚህ በኩል መጠጊያ ከማግኘት አንጻር ሊሆን ይችላል። ግን በጣም በጥልቀት በጣም በጥብቅ ወደ ወንጌላውያን ከወንጌላውያንም ደግሞ አንዳንድ መድረኮች ጋር ደግሞ ድንገት መታየታችሁ ወንጌላውያን ራሳቸውን ከእኛ ጋር ናቸው ብለው ከማይመለከቷቸው እኛ እሱ ችግር የለብንም እዛም አካባቢ መታየቶች እንቅፋት ነው የሚል ነገር ይነሳል። ወንጌላውያን አብያተ ክርስቲያናት እንግዲህ በሁለት መንገድ እንየው። አንደኛ ከወንጌላውያን አብያተ ክርስቲያናት ጋር መገናኘት ኃጢአትም እርምም በደልም እርክሰትም አይደለም። ለምን ብትለኝ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከማትስማማት ከካቶሊካል ከዓለም አቀፍ አብያተ ክርስቲያናት ጋር ከወንጌላውያን ጋር በልዩ ልዩ ጉዳዮች ይገናኛሉ። ሁለተኛ ወንጌላውያን የምንላቸው ዱብ እዳ የመጡ ወይም እንግዳ ፍጥረታት ሳይሆኑ ከቤታችን የሄዱ ሰዎች ናቸው። በአንድም በሌላም ዝምድና አለን፣ ቤተሰብነት አለን፣ ከነዚህ ሰዎች ጋር የምንገናኝ እንችላለን። በተሐድሶ ደረጃ ስንመጣ ከወንጌላውያን ጋር እንድንገናኝ ያደረገው የመጀመሪያው ነገር ቤተ ክርስቲያኒቱ የወሰደችው እርምጃ ስደት፣ ቀጥታ ክፍት በር የነበረው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነበር። ምን አንዱን ነገር ላሳይ
ድሬዳዋ በነበረው ጉባኤያችን ላይ ያ መከራ ሲደርስ ከዚያ ድንጋይና ዱላ ሞት ያዳኑን እኔ ቤተክርስቲያኑ ነው የጠፋይ ስሙ መሰረተ ክርስቶስ ይሁን ምን ይሁን አላቅም ጥበቃዎች በር ከፍተው ያስገቡት ህዝብ ነው ዳነው እዚያ ወንጌላና ቤተክርስቲያን ውስጥ ገብቶ ነው የተሸሸገው አይተ እንደሆነ ከተማ ለከተማ እየተሰደደ ሲደበደብ ወንጌላውያን ናቸው ያተረፉት አየህ እነዚህ ሰዎች በጭንቅና በመከራ ግን የደረሱ ሰዎች ናቸው ከወንጌላውያን ጋራ አንዱ የቤተክርስቲያን ውስጥ ስደት ነው ያገናኘን አንድ ሁለተኛ በተሐድሶ ስንኖር ከወንጌላን ጋር ስንነማነው ከወንጌል ጋር ስንገናኝ ወንጌላውያን የሚሉት አንዳንድ ነገር እኛ ጋር አለ ምክንያቱም አንድ መጽሐፍ ቅዱስ ይዘ የወንጌል ወነት ከበራል በኋላ ንግግር ቃላት ተመሳሳይ ልታገኝ ትችላለህ አይ ለምሳሌ ኢየሱስ ብቻ አዳኝ ነው የሚለውን የሰማነው ከወንጌላውያን ነው እኛ ስንመጣ እሱን አሁን መጽሐፉ ላይ ስናገኘው ኢየሱስ ብቻውን ያድናል ስንል ከወንጌላውያን ጋር ያገናኘናል ስለዚህ ወንጌል ስለሚያገናኘን ከወንጌላን ጋር ተገናኝተናል አይ በዚህ ነገር እንደ ከሳቴ ብርሃን ልንገር እንደው መልእክት አጽጌ ቢኖር ኖሮ አጠገቤ ጥሩ ነው የነበረው የሚቀጥለው ውይይታችን ላይ እንጋብዛለን የመጀመሪያው ወደ ወንጌላውያን መጀመሪያ ጊዜ ሄድንበት ዋናው ነገር ወንጌላውያን ኦርቶዶክስን በሚገባ ስላላወቋት እየተሳሳቱ ነው ብለን አስበን ሄድ ነው ወንጌላውያን ኦርቶዶክስን በደንብ አላወቋትም ስለዚህ እየተሳሳቱ ነው አንዳንድ ጊዜ አሕዛብ ምናምን የሚባል ነበር ያን ጊዜ ትዝ ይልህ እንደሆነና እየቀረ ነው አሕዛብ ብላችሁ አትጥሩ ቤተክርስቲያኒቱ አሕዛብ አይደለችም ስለዚህ እስቲ ወንጌላውያን እንንገራቸው ብለን ተነጋገርን ከፓስተሮቻቸው ጋር ከዛ ስልጠና ምናምን ጀመር ወንጌላውያንን ፓስተርን የጸሎት ሰዎችን ምናምኖችን ማሰል ረጅም ዓመት ነው እና መርጌታ ጽጌ ያሰለጠን በዚህ ጉዳይ ላይ መምህር ብርሃኑ ምለውም አለ ማሰልጠን ጀመርን አብረውኝ ያሉ ሰዎች በዚህ ነው የመጀመሪያ ግንኙነታችን ከዚያ ወንጌል እንደሚለው ስለሚሉ ህብረት አለን not only ከወንጌላውያን ጋር ሌላ ዓለም ካለ ጋር ህብረት አለኝ አይታል ቻይና ከማላቀው ሳል የመንፈስ ህብረት አለኝ የወንጌል ህብረት አለኝ ይሄ ህብረታችን ከወንጌላውያን ጋር ይሄ ነው ሌላው ተሐድሶ መያዝ ሳይችል ሲቀር የተሰደደውን ህዝብ ወደ ወንጌላና ቤተክርስቲያናት ሄዶ ነፍሱን አትርፏል ብያለሁ ይሄ አንዱ የግንኙነት መስመራችን ነው ምናቃቸው ወንድሞቻችን እዚያ ናቸው አብረውን የነበሩ እዚያ ናቸው አይታል ይሄ ግንኙነታችን ነው እንግዲህ ለየት የሚለው በምንሰራው ስራ ውስጥ የወንጌላና ቤተክርስቲያናት እጅና ተጽኖ አለ የሚል ነው ልክደው ማልችለው ተሐድሶ ሲሰደድ ባዶ እጁን ይወጣ ነው ምንም ቦታ የለውም የማምለኪያ ቦታ የመቆያ የማደሪያ ቦታ ምን በላው እንኳን ነበርንም እውነት ለመናገር እግዚአብሔር በሚያውቀው ስለዚህ እንደዚህ ክርስቲያኖች ሆኑ ወንጌላና ቤተክርስቲያናት የለት እንጀራ እንኳን በሳህን ፈትፍተው አምጥተው ይሰጡንና ያበሉን የነበሩ እነዚህ ሰዎች ናቸው አይ ከነዚህ ሰዎች ጋራ ግንኙነት ነው የፈጠርነው ይሄ ግንኙነት በአገልግሎታችን ውስጥ እናገለግል ለምሳሌ ፋይናንስ የሚጠይቅበት ጊዜ ይመጣል የመሰብሰቢያ አዳራሽ የመጸለያ ቦታ ስንፈልግ አባ ጳውሎስ ወይም አቡነ መርቆሪዎስ ወይም አቡነ ማቲያስ አይሰጡንም አይ እሚሰጡን እነዚህ ወንጌላውያን ናቸው ከዚህ አንጻር የአገልግሎት ግንኙነቶች ተፈጥረዋል ሆኖም ግን ወንጌላውያን ነን ብለን አምነንም አስበንም አናቅም በአባል ደረጃ ነው ማወራል ክርስቲያኖች መሆናችን እናምናለን በክርስቶስ እንደሆን እናቃለን የአንድ አባት ልጆች እንደሆን እናቃለን በዲኖሚኔሽን ደረጃ ግን ወንጌላውያን ነን ሙሉ ወንጌል ነን ቃልዮትን ብለን አስበንም አናቅም አንፈልገውም ነው የነበረው ለምንድን ነው ማንፈልገው አንደኛ እግዚአብሔር የመደበን ያሳየን ቦታ ስላለ ነው ሶ እነዚህ ሰዎች በአገልግሎታችን ውስጥ በተለይ ግለሰቦቹ ገንዘብ ምናምን ሰጥተውናል ምንም ልትክደው አትችልም አይ ቤት ክራይ ለመከራየት የቻልነው ወንጌላውያን ስለረዱን ነው አንዳንድ የወንጌላውያን አባላት ስላገዙን ነው ስለዚህ እንዲህ አይነት እገዛዎች ነበሩ እንዲህ አይነት እገዛዎች ግንኙነቶች ጴንጤ ያሰኛቸዋል የሚል ከኦርቶዶክስ አካባቢ የሚወራል የኦርቶዶክስ ቤተ ክርስቲያን የሚረዳት ማን ነው ከየት ነው የምታገኘው ገንዘብ ብለህ መጠየቅ እኮ ነው ከዓለም አቀፉ እኮ ትቀበላለች እኮ የምናውቀው ነገር እኮ ነው ስለዚህ እሷ እንትነች ማለት ነው ካቶሊክ ብትረዳት ከካቶሊክ ገንዘብ በመውሰዷ ካቶሊክ ሆነች ማለት ነው እንዲህ አይነት ነገሮች ፈረንጆች ይረዷታል እኮ ፕሮቴስታንቶች ምናውቀው እኮ ነገር አለ እኔ አታስወራኝ እንጂ ኦርቶዶክስነቷን አልገፈፏትም አሁን አንተ አንድ ትልቅ ስተት ነው ብየምለው ነገር ግን አንደኛ ተሐድሶ አገልግሎት ውስጥ ሆነ ወንጌላውያን እንኳን በማልክ አይደሉም በሚሏቸው ውስጥ የመገኘታችንን ጉዳይ እንደ ትልቅ ኢሹ ተነስተዋል ልክ ነው እኔ አንዱ እኔ ራሴ ነኝ ለምን ሄድኩኝ
ሄጀ ምን ተደረገ ምን ተፈጸመ የሚባሉ ነገሮችን ተናግሬ ያለው እና እንደውም ይቅርታ መጠየቅ ያለብኝ ነገር ይቅርታ ሁሉ ጠይቄ ያለው ለምንድን ነው እነዚህ በነቢያት አካባቢ ያሉ ሰዎች ሲነሱ አንድ ነገር ተሰምቶ የነበረ እኛ ቤተክርስቲያን ውስጥ እናገለግል ድንቅ ታምራት ምልክቶች ነበሩ ቤተክርስቲያን ውስጥ አጋንንት ይወጣል በሽተኞች ይፈወሳሉ በመንፈስ ቅዱስ ኃይል ሰው ይሞላል እኔ ደብራችን ውስጥ ነው ማወራል ውጭ አይደለም ማወራል እዚያው ባነበርንበት ካቴድራል ውስጥ ይሄ ስራ ይሰራ ነበር ይፈወሳሉ ይፈውስ ጊዜ ነበር በጌታ በኢየሱስ ክርስቶስ ይፈወስ ነበር እዚህ ቤተክርስቲያን ውስጥ ልክ ስንወጣ ተሳደን ከወጣን በኋላ የተወሰነ ጊዜ ይሄ ነገር ቆመ ማለት ጉባኤ ብዙ ማካሄድ አልቻለም በኋላ በጣም እናፍቅ ነበር እግዚአብሔር ቪዲዮ ነው የምናየው የውጭ ሀገር ሰዎችን አይተን እንደሆነ አሁን የሉም እነ ጆሹዋ እነ ክሪስ ምናምን የሚባሉ በሉ ድንቅ ታምራት የሚያደርጉ ሰዎች እግዚአብሔር ወይ መቼ ነው ወደ ሀገራችን የምትመጣው እያልን እንጸልይ ነበር እኔ በተለይ ጸልያለሁ እናፍቅ ነበር እነዚህ ሰዎች ሲነሱ አይተን እንደሆነ በድንቅ በታምራት ነው የተነሱት ሶ ምን አየው እግዚአብሔር እዚች ሀገር ውስጥ ምረት አመጣ ብዬ ነው ያሰብኩት የመጀመሪያው ነገር ሶ እነዚህ ሰዎች ጋራ ሄጄ እግዚአብሔር የሚሰራውን ስራ ማየት አለብኝ እግዚአብሔር የሚሰራውን ስራ አይቼ እነዚህ ሰዎች ጋር መተባበር አለብን ብዬ አስቤ ነበር የነበረው እና ሄድኩኝ ልብሴን ለብሼ ነው ሄድኩት አይ ተደብቄ ምናምን አይደለም ምክንያቱም እግዚአብሔር ድንቅን ታምራትን ያደርጋል ብዬ ስለማመን ነው እግዚአብሔር በእነዚህ ሰዎች ጎበኝም ብዬ ስላሰብኩ ነው ሄድኩኝ አየሁ እና እዚያ ጉባኤ ላይ እንግዲህ ዛሬ በግልጽ ልናገረው ወደ 500 የሚደርሱ ኦርቶዶክሳውያን እና ወደ 250 ምናምን የሚደርሱ ከሙስሊም መጣን የሚሉ ሰዎች ጌታ እንቀበላለን ብለው ቆሙ እዛ አልቻልኩም እኔ እግዚአብሔርን አመሰገንኩ እንዲህ በአንድ ጥሪ 700 ምናምን ሰው ጌታን የሚቀበልበት በወንጌላውያን ይቅርታ ነው የምጠይቀው እኮ አንድ ሰው እኮ የሚገኝበት ጠፍቶ ነበር አይተው እንደው ተዳክሞ ነበር ይህን ሳይ ኢሞሽናል ሆንኩኝ እኔ ራሴ እንዲህ አይነት ግንኙነቶች ጥንቃቄም ጥበብም የጎደላቸው በመሆኑ ጥሩ አይደሉም ብዬ እላለሁ ኖት ኦንሊ እነዚህ ወንጌላውያንም ክስ አለባቸው የሚባሉትን ቀርቶ ከወንጌላውያንም ጋራ እምናደርጋቸው ግንኙነቶች ነው ማወራል ተልኮን አላማህን የሚያደናቅፍ ሆኖ ከተገኘ ልክ አይደለም ወደሚለው ደርሰናል እንግዲህ ከዚያ በኋላ ያንን ነገር ከወጣ በኋላ ብዙዎቹ አይ ቲንክ ተረድተናል አይነት ነገር ሆኖ ነገሩ ቀረ ከወንጌላውያን ጋር በተያይዞ ሌላ የሚነሳውን አንድ ሀሳብ ላንሳና ወደ ታድሶ እንደገና ልመለስ ምክንያት ተደርጎ ከሚነገረው ፈጣን ታድሶ እንዳናገኝ ብለው ከሚያነሱት ነገር አንዱ ወንጌላውያንን መልሶ ደግሞ ለማደስ የሚደረግ እንቅስቃሴ ሁለት ጫና አይበዛም ወይ ቤተ ክርስቲያን የያዘችውን እውነት ለማደስ የሚሰሩት እንቅስቃሴ አለ በዚህ በኩል ደግሞ ወንጌላውያንን ራሱ ደግሞ በታድሶ እንደሚያስፈልጋቸው ከሚያምኑት ወገን አንዱ እኔ ራሴ ነኝ በራሳቸው አውድ ግን መደረግ አለበት የሚል እምነት ያላቸው ሰዎች አሉ እኔም ያንን እጋራለሁ እና ሁለቱን ራሱ በዚህም እንደገና ጫና ጉልበትም አይወስድም ወይ የሚል ነገር ከማንሳት አንስ በመሰረቱ እኛ አሁን ወንጌላውያንን ለማደስ የተነሳንበት አቋም የለንም ግን የኢትዮጵያ ቤተክርስቲያን ተሐድሶን ስናስብ በብሔራዊ ደረጃ ነው ተሐድሶ መምጣት ብለን ስናስብ ወንጌላውያን አብያተ ክርስቲያናትም ተሐድሶ አያስፈልጋቸውም ወይ የሚል ሐሳብ ያለ ለምንድን ነው ይሄንን የምንለው አገሪቱ በክርስቶስ መቆየት ካስፈልጋት ኦርቶዶክስም ካቶሊክም ፕሮቴስታንትም ፈጽሞ ተሐድሶ ማድረግ አለባቸው የሚል ምልከት አለን ያን ተሐድሶ ግን ማድረግ የሚችሉት ራሳቸው ናቸው በሁለት ምክንያት አንደኛ የዚያ ቋም ምንድነው የሚባለው መደበኛ ባል ወይም ቋሚ አባሎች አይደለንም ሁለተኛ ችግሮቻቸውን ከኛ ይልቅ እነሱ ናቸው የሚያውቋቸው እኛም እናውቀው ምንድነው ብሔራዊ በሀገር ደረጃ እንዲመጣ ሀገሪቱ በክርስቶስ እንድትቆይ ከተፈለገ ወንጌላውያንና ኦርቶዶክስ ከመናቆር ካቶሊክና ምናምን ከመናቆር ሁለቱም ተሐድሶ ቢያደርጉ አንድ መስመር ላይ ይገናኛሉ በፕሮቴስታንቱም በኩል ተሐድሶን የሚያደርጉ ሰዎች ቢነሱ እሚል ነው እንጂ እኛ የነሱን ሸክም ወስደን አንሰራም በርግጥ የኦርቶዶክስ ቤተክርስቲያን መታደስ ወንጌላን ቢዘገዩ ተጽኖ የማሳደር አቅም አላት ብለን እናስባለን እንዲታደሱ የወንጌላውያን ተሐድሶ መምጣት ለኦርቶዶክስ መታደስም ደግሞ በጎ ተጽኖ ያመጣል ብለን እናስባለን ለምን ሁለታችንም ዘንድ አንድ ነገር አለ ኢየሱስ የእግዚአብሔር ልጅ ነው ብለን እናምናለን
በኢየሱስ የዘላለም ሕይወት አለ ብለን እናምናለን። ስለዚህ እነዚህ ሰዎች ተሐድሶ ማድረግ አለባቸው የሚል ሐሳብ እንጂ እነሱን ተሐድሶ ለማድረግ በምንም ታምር አንሞክርም አናደርገውም። እኛ የተሰጠንን እግዚአብሔር ያሳየንን ብቻ ነው የምንሰራው። ሆኖም ግን እንደዚህ ተሐድሶ ከሚያደርጉት ጋራ መመካከር መጫወት ብንችል ደስ ይለናል እኛም። ምክንያቱም ጉዳዩ ያጥቢያ ብቻ አይደለም የሀገር ጉዳይ ነው። ኢትዮጵያ በክርስቶስ መቆየት እንድትፈልግ እንድትኖር የሚፈልግ ሰው አለ? ምን እየተሰራ እንደሆነ ያቃል? ማንም ሰው አሁን ብዙ እንደው ይሄን ተረድቶ ይሰራል በያላስብም። ተሐድሶ በማድረግ ግን አገሪቱን በክርስቶስ የማቆየት ስራ መስራት አለበት። አለበለዚያ ኦርቶዶክስ ወደቀችበት ባል ነው ይወደቁ ነው ሚል ጥያቄ አለንኛ። ኦርቶዶክስ 1700 አመት ቆይታ ነው ይሄ ስተት የተገኘው። ወንጌላውያን 200 አመት ባልሞላ ውስጥ ነው ይሄ ሁሉ ስተት የተገኘው ሚል ጥያቄ አለን። ስለዚህ ተሐድሶ እንዲያደርጉ በአገኘነው አጋጣሚ እንነጋገራለን እንጂ እነሱን ለማደስ እኛ አንነሳም። ከቅርብ ጊዜ ወዲህ ከወንጌላውያን መድረክ ጉባኤዎች እየተነሱ ወደ ኦርቶዶክስ ቤተክርስቲያን የሚመለሱ ሰዎችን እናደምጣለን። ሌላ ደግሞ ቀደም ብሎ እንደናንተ በታድሶ እንቅስቃሴ የነበሩ ወይም ደግሞ በኦርቶዶክስ ቤተክርስቲያን ውስጥ አገልጋይ የነበሩ ታድሶ ተቀብለናል ወይም ወደ ወንጌላውያን መተናል ይላሉ። ከዛ በኋላ ተመልሰው ደግሞ የሚመለሱ አንዳንዶቹን በእርግጥም እውነተኝነት የምናይባቸው የሚመስሉ ሰዎች አሉ። በቤተክርስቲያኑ አገልግሎት የቀጠሉ አይነት ሰዎች አሉ። አንዳንዶቹ ሚዲያ ፍጆታ የሚመስል በእኔ በራሴ በግል እይታ ነው የሚመስል አይነት ነገር ያላቸው ሰዎች አሉ። የእነዚህ ሰዎች ምላሽ አንዳንዶቹ የሚሉት የእናንተ ስትራክቸር ማጣት ነው፣ ወይም ታድሶው በቃ አቃፊ ያልሆነም እገዛ ሊያደርግ አይችልም የእሱ መዳከም ነው የሚል ነገር ያነሳሉ። ሌሎች ደግሞ አይደለም ጥቅም ነው፣ ወይም ደግሞ ስደት ፍራቻ ነው፣ ጫናው ስደት ሲበዛ ከዛ የሚነሳ ነው ይላሉ። አይ አንዳንዶቹ ደግሞ የለም ወንጌላውያንም ጋር ተሐድሶም ጋር እውነት ከማጣት እውነትን ፍለጋ ወይም እውነተኛውን እውነት በማግኘታቸው ነው የሚል ነገር ይነሳል። እና እይታውን በዚህ ዙሪያ እንዳሳዩ ነው። በጣም ጥሩ ነገር ነው ያመጣኸው። እንግዲህ ቀደም ሲል የምንሰማ የነበረው ፍልሰት ነው የነበረው። ከኦርቶዶክስ ወደ ወንጌላውያን ይመጣል፣ ከኦርቶዶክስ ወደ ተሐድሶ ይመጣል የሚል ፍልሰቶች እንሰማለን በየቀኑ። እነሱም ያባረራሉ፣ ህዝቡም ይፈልሳል። እሱን እንሰማ ነበር እና ከቅርብ ዓመታት ወደዚህ ደግሞ ከተሐድሶ አካባቢም ከወንጌላውያንም አካባቢ ወደ ቀደመች እናቴ እመለሳለሁ፣ ወደ ቀደሞ ቤተ ክርስቲያን እመለሳለሁ የሚል ድምፆች በጣም ደምቀው ይነሳሉ። ከወንጌላውያንም እኔ እንደውም በጣም የሚዘገን ንግግር የተናገሩ ሰምቻለሁ። ከነቀዘ ወደ እውነት መጥቻለሁ፣ ከወደቀ ወደ ህይወት መጥቻለሁ ምናምን የሚሉ ሰዎች ከወንጌላውያንም ከተሐድሶም ይሰማል። ምንድን ነው ይሄ ነገር ብለን እኛ ቁጭ ብለን ተወያይተናል። ምንድን ነው የተፈጠረው ነገር? ከተሐድሶ ለሆነው ነገር ምንድን ነው ስህተታችን? ወንጌላውያን ምንድን ነበረ ስህተታቸው ብለን እኛ ቁጭ ብለን ተነጋግረናል። የመጀመሪያው ነገር ፍልሰት ለምንድን ነው የተደረገው ብዬ ልናገር። ከኦርቶዶክስ ቤተ ክርስቲያን ፈለስን ያሉ ሰዎች ምን ሰምተው ምን አይተው ምን ተቀብለው ነው የወጡት የሚለው መጠየቅ ያስፈልገናል። ምክንያቱም ዮሐንስ ወንጌላዊው እኛ ጋር ነበሩ፣ ግን እኛ ጋር አለመሆናቸው ይታወቅ ዘንድ አሁን ጊዜው ሲደርስ ወጡ የሚላቸው ሰዎች አሉ። ስለዚህ በመጀመሪያ ምንድን ነው የወጡት? በትክክል ኢየሱስ ወንጌል ገብቷቸው ነው ወይ ወደ ወንጌላውያን የሄዱት? ወንጌል ኢየሱስ ገብቷቸው ነው ወይ ወደ ተሐድሶ የመጡት ብዬ መጀመሪያ ጠይቃለሁ። በዚህ ረገድ ሁለት መልስ አለኝ። አንደኛው በተለይ በመጀመሪያዎቹ አካባቢ ወንጌል ገብቷቸው የመጡ ሰዎች አሉ። በመሐከል ላይ ግን አንዳንዶች መዝሙራችን ደስ ብሏቸው የመጡ ሰዎች አሉ፣ ተከትለውን የመጡ አንዳንዶች ወንጌላችን ሳይሆን እኛ ደስ ብለናቸው የተከተሉን ሰዎች ነበሩ። ይሄ አንዱ ችግራችን ነው። ሁለተኛ አንድ የተሳሳተ መረጃ ደርሷል። ኦርቶዶክሳውያን ተቃዋሚዎቻችን ሲናገሩ ሰው ፕሮቴስታንት የሚሆነው ገንዘብ ስለሚያገኝ ነው ይባላል፣ ሰው ተሐድሶ የሚሆነው ገንዘብ ስለሚከፈለው ነው ይባላል። ይሄ ነገር ሰፊ ወራት ተሰብኳል፣ ዓመታት ተሰብኳል። ስለዚህ ተሐድሶ ስትሆን ገንዘብ ታገኛለህ ይባላል። እኔ እንደው የሚገኝበትን መንገድ ቢያሳዩኝ በጣም ደስ ይለኛል። እውነቴን ነው የምነግር። አሁን ሲተቹን ሲጽፉ ምን ይላል? ምን ያህል ከፍለው ነው እንዲህ የምትናገረው ይለኛል።
ያው ዛሬም እዚህ ስር ሊኖር ይችላል አሁን ምላሹን ነው መስጠት አዎ ምን ያህል ተከፍሎ ነው ይላል ሶ ምን ተሰብኳል ማለት ነው ክርስቶስን ስትቀበል ወንጌልን ስትቀበል ተሐድሶ ስትሆን ወደ ወንጌላውያን ስትሄድ ገንዘብ ይሰጣል እሚል ነገር አለ ድሮ የሰማውታል ገንዘብ በጣራ ይጥሉና ፕሮቴስታንቶች እግዚአብሔር ገንዘብ ሰጠን ይላሉ የሚባል ነገር አለ ልክ እንደሱ ጴንጤስቶን ገንዘብ ታገኛል አንድ ማልክደው ነገር እዚህ በፕሮቴስታንቱ በኩል ታድሶ እንኳን እንደሱ ያረግም በፕሮቴስታንቱ አከባቢ ምን እናያለን ሰው ሲመጣ ሲቸገር ያለውን አውጥቶ ይሰጣል ምክንያቱም ከቤተሰብ ከናት ከዘመድ ሲለይ መኖሪያ ሲያጣ እቤቱ ያስጠጋል ገንዘብ ይሰጣል እንጀራ ያበላል አይተ እንደሆነ ሶ ሃይማኖቱን ያገኘነው በእንጀራው ነው ብለው ያስባሉ ነው ሃይማኖቱን ስለተቀበልን ያገኘው እንጀራ እንጂ እንጀራ ለማግኘት ሃይማኖት የተቀበለ ሰው የለም ብዬ ነው የማስበው እኔ ሶ የተሳሳተው ገንዘብ አለ ተብሎ ይነገራል ሶ አንዳንዶች ባስተዳደርም ተጣልተው ይሁን በሆነ ነገር ተጋይተው ይሁን ከቤተ ክርስቲያን ሲሳደዱ ገንዘብ ይገኛል ብለው ይመጣሉ እዚህ መጥተው ቀንደኛ አገልጋይ ሊሆኑ ይችላሉ እና ኑሮውን ሲመለከቱት ችግር ሲፈጠር ረሃብ ሲፈጠር የዚህማ ምን አለችኝ ይላሉ አይታል ስለዚህ የሚመለሱ ሰዎች የተሳሳተ መረጃ የተቀበሉ አንዳንዶቹ ናቸው እላለሁኝ እኔ ከተሐድሶ አከባቢ ሁለተኛ ቅድም አንተም ብለህዋል ወደ ተሐድሶ መምጣት መከራ የመቀበል ነው እኔ በጣም ደስ የሚለኝ ከወንጌል ውስጥ ቅዱስ ጳውሎስ ጢሞቴዎስን ሲጠራው አብረኸኝ መከራ ተቀበል ብሎ ነው የጠራው አይ ጌታን ብታገኝ እንዲህ እናረግልሃለን ብሎ አይደለም የጠራው አብረኸኝ መከራ ተቀበል ነው የሚለው ወደ ወንጌል ውነት ስትመጣ እምታስተናግደው ችግር ነው መከራን ነው እምታስተናግደው አብርሃምን ከቤቱ ጠራው እግዚአብሔር ይሄ ሰውዬ ነብይ አይደለም የሚያስጠራው ራሱ ባለቤቱ ነው የጠራው ከቤት ከዘመድ ተለይተውጣ ብሎት ጥቂት እንደሄደ አብርሃም በነበረበት ቦታ ረሃብ ሆነ ይላል እንዴ ከሞቀ ቤት አውጥቶ እግዚአብሔር እንዴት ነው ከረሃብ ጋር የሚያገናኘው እግዚአብሔር ይሄ እንግዲህ መለኮታዊ ምስጢር ነው ተውሽ ረሃቡን ይችላል ብለን ስናስብ ስደት ወደ ግብጽ ሄደ ስደት ወደ ግብጽ ሄዶ ይበላል ብለን ስናስብ ሚስቱን ለንጉስ ወሰዱበት ይሄ ሰውዬ ይሄ ጥሪ ነው አሁን እውነት ነው አሁን የእግዚአብሔር ጥሪ ነው ብለ ታስባለ በመንፈስ ነው የወጣው ብለ ታስባለ አዎ በመንፈስ ነው የወጣው አይ እውነተኛ ጥሪ ስትቀበል እምታገኘው ነገር የመጀመሪያው ነገር ይሄ ነው በአዲስ ኪዳንም በእውነት ክርስቶስን እየመሰሉ ሊኖሩ የሚወዱ ቢኖሩ ምን ይሆናሉ ይሰደዳሉ ነው የሚለው ሰው ተሐድሶ ጋር ረሃብ ጥም ችግር ነው ያለው አሁን እንዲህ ስናገር ቀልድ ሊመስል ይችላል ዛሬ እኮ ብዙ ነገሮች ለውጥ ተገኝተው ነው ሻይ አፍልተን ለመጠጣት ስኳር የምንገዛበት 10ና 15 ሳንቲም ጠፍቶ ዳቦ የ10 ሳንቲም ዳቦ በውሃ ነክረን የበላንባቸው ግዚያቶች እንዳሉ ታውቃለህ እና ገንዘብ አለ ብለው የሚያስቡ የተሳሳተ መረጃ የተቀበሉ ሰዎች አሉ ነው ማውራለሁ እዚህ መጥተው ችግሩን ሲያዩት ረሃብ ይሆንባቸዋል ስደት ይሆንባቸዋል እኔ ኦርቶዶክስ ውስጥ እያለሁ ርቦኝ አያውቅም ጠምቶኝ አያውቅም ለቆጣሪ ለመብራት አስብ ያለ ለውሃ አስብ ያለቅም በቤተ ክርስቲያኒቱ ቤት ውስጥ ነው የምኖረው እኔ ምንም አስብ ያለቅም ይሄ የደጅ ሰላም እንጀራ ይመጣል እሱን ነው ስንበላ የምንኖረው ገብቷል ምንም አይነት አስብ ያለቅም ስለምኖር ስወጣ ግን የሆነው የተገላቢጦሽ ነው የሆነው ሶ አንዳንዶቹ ስተታቸው ምንድን ነው የተሳሳተ መረጃ ተቀብለው ይመጡና ያንን መቋቋም ያቅታቸዋል ስደት አለ ስም መጥፋት አለ መነቀፍ አለ አይ ከቤተሰብ ትገለላል ከአካባቢ ትገለላል ይሄንን መቋቋም ያቅታቸዋል አንዳንዶቹ ሌሎቹ የተሐድሶን እንቅስቃሴ በቀላሉ እንሰራዋለን ብለው አስበው የመጡ ሰዎች አሉ የቀደሙት ሰዎች ዝም ብለው ነው አልሰሩትም እኛ በኃይል እንሰራዋለን ዕውቀቱም ትምህርቱን አለን ብለው የመጡ ሰዎች አሉ መተው ሲሞክሩት ከበሮ በሰው እጅ ሲያዩት ያምር ሲይዙት ይደናገር ነው የሚሆነው መተው ሲሞክሩት ከፍተኛ ትግልን የሚጠይቅ ከፍተኛ ተጋድሎን የሚጠይቅ ሆነው ሲያገኙት ፉርሽ ሲሆንባቸው የሚመለሱ ሰዎች አሉ አንዳንዶቹ ደግሞ ለጥቅም ለክብር ሲሉ የሚመለሱ ሰዎች አሉ እና እኔ የተሳሳተ መረጃ የደረሳቸው ሰዎች ናቸው ብዬ አስባለሁ ከወንጌላውያን ስለተመለሱ ሰዎች ብዙ እውቀት የለኝም ሲናገሩ ከሰማሁት በስተቀር
ወንጌላውያንም ውስጥ ተመሳሳይ ነው በየማስበው ግጭቶች ይፈጠራሉ ጠቦች ይፈጠራሉ በዚህ ምክንያት የሚመለሱ ሰዎች አሉ። አንዳንዶች ኃጢአት የሰሩ ሰዎች አሉ። የተገለጠ ኃጢአት ሲሰሩ የሚያመልጡበት የሚደበቁበት ይፈልጋሉ። እንግዲህ ስለሰው እንዲህ ይሰራል ብሎ መናገር ነውር ስለሆነ ነው እንጂ አንዳንዶች እንደዚህ ናቸው። ምናልባትም አንዳንዶች እውነት ነው ፕሮቴስታንቱም ልክ አይደለም ተሐድሶም ልክ አይደለም ብለው አስበው ሊሆን ይችል ይሆናል። አንዳንዶቹን አላቅም እነሱ። ስለዚህ ይሄ ምልሰት እኔ ግን የሚያሳየኝ አንድ ነገር ብቻ ነው። ሰዎች ወደ ክርስቶስ መጣን ብለው ልብ በል ከክርስቶስ እንደገና እንመለሳለን ካሉ እዚህ ችግር አለ ብዬ ግን ራሴን እጠረጥራለሁ። ተሐድሶም ጋር ቢሆን ወንጌላውያን ጋር ችግር አለ። በምንም ታምር ወደ ክርስቶስ መጣ ከክርስቶስ አትሄድም። ስለዚህ ችግር አለ መመርመር አለብን ራሳችን። ምንድነው ችግራችን ብለን በተሐድሶ ሰርተናል ግምገማችንን አይተናል። አንደኛ አንተ እንዳልከው ስትራክቸራችን ጤናማ ትክክል መሆን መቻል አለበት። ትምህርታችን ግልጽና በሰነድ መውጣት መቻል አለበት። አይ አገልግሎታችን ይፋዊ መውጣት መቻል አለበት። አንድ ሰው ሲመጣ እምንቀበልበት ተገቢ መስፈርት መኖር መቻል አለበት። ወንጌል አገኘ በሚል በጀማ መቀበል የለብንም የሚለውን የራሳችንን ስራ ሰርተናል። በወንጌላውያንም እንዲመስራት አለባቸው ብዬ አስባለሁ። ስለዚህ እኔ ፍልሰቱና መልሰቱን ከዚህ አንጻር ነው የተመለከትኩት ለማለት ፈልጌ። ታድሶ እኛ ሀገር ብቻ ነው ሰዎች ስለሚያነሱልኝ ነው የታድሶ እንቅስቃሴ የሚባል ነገር ለምሳሌ አሁን በሶስት እንኳን ከፍለን እያየን ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ወንጌላውያንን እናንተ ደግሞ ማከለ ላይ ታድሶ እንቅስቃሴ ውስጥ ያላችሁትን በሌሎች ሀገሮች ለምሳሌ አሁን የኛንም የወንጌላውያን መስረታ ካየ ነው አንድ ሰው በካቶሊክ ቤተክርስቲያን ይዞት ከተነሳ የታድሶ እንቅስቃሴ በኋላ ዲኖሚኔሽን የሚለው ነገር ተፈጥሮ ይሄደ የሌሎችም እንደዚህ አይነት ነገር አለና ይሄ ነገር በሌሎች ሀገሮች አለ። ለምሳሌ አንዳንድ ሰዎች በህንድ ሀገር ያሉ ተሞክሮች ለምን አናይም የሚል ሐሳብ ያነሱልኛልና እርሶ እዛ አካባቢ ሐሳብ ካሉት። ልክ ነው። በነገራችን ላይ ተሐድሶ የሚቋረጥና የሚቆም ነገር አይደለም። በየትኛውም ዘመን ተሐድሶ አለ። እኔ መጽሐፍ ቅዱስ ላይ ላሳይህኩ ከሐዋርያት ሥራ ምዕራፍ 15 ጀምረህ እኮ የተሐድሶ ጊዜ ነው የነበረው። ተሐድሶ ጤናማ ስለሆነ ቤተክርስቲያን ወዳ ማድረግ አለባት። ለምሳሌ ላሳይ የግድ የሆነ ሙቭ መነሳት የለበትም። ቤተክርስቲያን አሁን ኢቫንጀሊካልን አንዴ ላሳይ ኢቫንጀሊካል ቤተክርስቲያናት ማርቲን ሉተር በተነሳበት ጊዜ እግዚአብሔር ባስነሳው ተሐድሶ ተገኙ። ከዚያ በኋላ 500 600 700 ዓመት ሆኗቸው አለበት። በእነዚህ 700 ዓመቶች ውስጥ ትውልድ ይቀየራል፣ ዘመን ይቀየራል፣ አየ ስልጣኔ ይቀየራል፣ የሰው ስነ ልቦና ብዙ ለውጦች አሉ። በእነዚህ ውስጥ ስነ መለኮትን መፈተሽ መመርመር ተገቢ እኮ ነገር ነው። አንዱ ትልቁ ችግር የወንጌላውያን ብዬ የምለው በዚያን ጊዜ ከተደረገው ጉባኤ በስተቀር እኮ ጉባኤ ተደርጎ ስነ መለኮታችን ዘመኑን ይዋጃል አይዋጅም ብሎ ማየት እኮ ይገባል አይደለም? የትምህርት እንቅስቃሴያችን፣ ስርዓት፣ ባህል፣ ወጋችን በትክክል እየሄደ ነው ወይ ከዘመኑ ጋር እየሄድን ነው ወይ ብሎ መጠየቅ ያስፈልጋል። የግድ የሆነ ሙቭ ተነስቶ መረበሽ የለበትም እኮ። በሰላማዊ መንገድ እስቲ የመጣንበትን ዘመን እኒ ማለት የለባቸውም ወይ? እንደ አንዳንዱ ነገር እኮ ዘመን ሊያበቃለት ይችላል። አንዳንዱ ስራዎቻችን አይደለም ትውልድ ሊሽራቸው የሚችሉ ነገሮች አሉ እኮ። እግዚአብሔር ወደ አዲስ ኪዳን ሲሸጋገር በብሉይ ኪዳን የነበሩትን አንዳንዶችን ሽሮ፣ አንዳንዶችን ፈጽሞ፣ አንዳንዶችን አሻግሮ እኮ ነው አዲስ ኪዳን የተመሰረተው። ሶ ወንጌላውያንም ሆነ ኦርቶዶክስ ቤተክርስቲያን ተሐድሶን ማድረግ ጤናማ ነው ባይነኝ እኔ። የግድ ከውጭ ጫና መምጣት የለበትም። ቅዱስ ሲኖዶስ ቁጭ ብሎ ባለፉት 500 ዓመት ቆይተናል፣ ትምህርታችን ምን ውጤት አለው፣ ስርዓታችን ምን ውጤት አምጥቷል፣ ቅዳሴያችን ምን ለውጥ አምጥቷል፣ ህዝባችን ውስጥ ያለው የህይወት ለውጥ ምንድን ነው ብሎ መጠየቅ የለበትም ወይ? ይሄ ጤናማነት ነው ብዬ አስባለሁ። ስለዚህ ተሐድሶ ቋሚ ነገር ነው፣ መጥፋት የሌለበት ነው። እምቢ ብለን እንደ እስራኤል ጀርባችንን አጉብጠን አንገታችንን አደንድነን ዝም ብለን ቅዱስ ነን ብለን እንደ ፈሪሳውያን መገበስ ካልፈለግን በስተቀር በእያንዳንዱ እድገታችን ውስጥ ከእግዚአብሔር ህግ ጋር ከእግዚአብሔር ስርዓት ጋር መሄዳችንን ቼክ ማድረግ እኮ ነው ተሐድሶ። ወንጌላውያን ስታክ አድርገዋል የምንለው ለዚህ ነው። የዛሬ 200 ዓመት የሰሩት ስርዓት ዛሬም አለ። ትውልዱ እንደዚያ ነው ወይ? ምን ያህል ተጽዕኖ አለብን? ግሎባላይዜሽን አለ። አይ ዓለም አቀፉ እንቅስቃሴ ተጽዕኖ አለ። ዓለም አቀፉ ፖለቲካ አለ፣ ኢኮኖሚ አለ። እነዚህ እኮ ለውጥ ያመጣሉ። ዶግማህን አትቀይርም እንጂ አፕሮችህን መቀየር አለብህ እኮ። ለዘመኑ ትውልዱን ያማከለ መሆን አለበት። እኔ አንድ ምሳሌ ልንገርህ እና ወደ ጥያቄ እመጣለሁ። ኦርቶዶክስ ተዋህዶ ቤተክርስቲያን በጣም ከምታሳዝነኝ ነገር አንዱ
21ኛው ክፍለ ዘመን ሆነ 3ኛው እና 4ኛው ክፍለ ዘመን ላይ በነበረ ስርዓት ወግና ባህል ነው የምትመረው። 4ኛው ክፍለ ዘመን ላይ በተወሰነ ውሳኔ ነው የምትኖረው። ይሄኛው ትውልድ ከዚያኛው ቋንቋ ለማድ ባህል ጋር እኮ የተፋታኑ አይተ እንደሆነ ለምሳሌ አንዳንድ ጽሁፎቻችን በዚያ ዘመን የተነገሩ ንግግሮች ዛሬ ክርክር ያመጣሉ። በጊዜ ማረም ለትውልዱ በሚሆን ቋንቋ መቀየር የለባትም ወይ? አይ ዘመንን መዋጀት ማለት እኮ ይሄን ነው። ግዙ የምንባለው እኮ ትውልድን መዋጀት እኮ የሚገባ ነገር። ይሄን ማድረግ ጤናማነት ነው። የግድ ከውጭ ገፊ ስለመጣ አይደለም ተሐድሶ የምታረገው። በየጊዜው ከዛሬ 10 ዓመት በኋላ የሰራውን ስራ መጎብኘት የለብህም? ቼክ ማድረግ የለብህም? ልክ ነው ወይ ስርዓታችን? ከዚህኛው ትውልድ ይሄዳል እንዴ? አለባበስ አልተቀየርም አሁን በዓለም ላይ? ሶ ይሄ ትውልድ ወደዚህ ሄደበት ምክንያት አርመ ራስን ፈጥነ ማስተካከል የቤተ ክርስቲያን ስራ ነው ላሉ። ሶ ይሄ ነገር አለ በዓለም ላይ ነው ምልህው። ህንድ ውስጥ ብቻ አይደለም፣ በሁሉም አብያተ ክርስቲያናት በኦርቶዶክስ ውስጥ አለ እኮ ተሐድሶ አለ። በካቶሊክ ውስጥ ተሐድሶ አለ። በፕሮቴስታንት ውስጥ ከፕሮቴስታንት ሌላ ማን ነው? ከወንጌላውያን ሌላ ወንጌላውያን እየተፈለጉ እንደሆነ እየተፈጠሩ እንደሆነ አታውቅም? የወንጌላውያንን ማንሳት እኔ ትንሽ አጥንቻለሁ። ወንጌላውያን ተነሱ፣ ከዚያ ሉተራውያን ከመሀከል ተነሱ፣ ከዚያ ካሪዝማቲክ ተነሳ፣ ከዚያ ምንድን ነው ከካሪዝማቲክ ፔንቴኮስቴ ተነሳ፣ ከዚያ ካሪዝማቲክ ተነሳ፣ ከዚያ በኋላ እየመጣ አሁን ደግሞ ፕሮፌቲክ የሚባል መጣ። አይ በየጊዜው ቼክ ካላደረግ ነው እያበጠ የሚፈነዳ ነገር ይፈጠራል። ሲፈነዳ ነው የምንሰበሰበው። አይተ እንደሆነ አሁን ነቢያቶች ከመነሳታቸው በፊት ቤተ ክርስቲያን ግምገማ አድርጋ ቢሆን ኖሮ ሲነሱ ማቅናት ማስተካከል የሚቻልበት እድል አልነበረም ብዬ አስባለሁ። ይቅርታ ነው የምጠይቀው። ሶ ህንድ ውስጥ የነሳው ነገር በጣም የሚታወቅ ስለሆነ የህንድ ቤተ ክርስቲያን ማላንካራ የሚባለው ቤተ ክርስቲያን ጋር በጣም በሚገርም ሁኔታ የተሐድሶ እንቅስቃሴ ተነስቶ ረጅም ጊዜ ከወሰደ በኋላ በጣም በሚገርም ሁኔታ አሁን የተሐድሶ ድምፅ በላጭ ነው የሆነው። ምንድን ነው የተደረገው? እዚያ ውስጥ ከነበሩ አባቶች ያደረጉት ምንድን ነው? የመጀመሪያ ነገር በጣም ጥበበኞች ናቸው። ከነሱ መማር ካለብን ነገሮች አንዱ ብዬ የማስበው የማስተማሪያ መጽሐፍቶችን ራሳቸውን አንገታቸውን ደፍተው ድምፃቸውን ሳያሰሙ ማዘጋጀት ጀመሩ። ይሄ ወንጌል የገባቸው ሰዎች አስፈላጊ ስርዓቶችን አርመው ከጨረሱ በኋላ ለሲኖዶሱ ነው ያቀረቡት፣ ለነሱ ሲኖዶስ። ሲኖዶሱ አይቻልም አላቸው። ከዚያ በኋላ ቁጥራቸው እየበዛ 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 ሲሄድ በመንግስት ደረጃ ክስ ምናምን ተጀመረ። ክስ ተጀምሮ መንግስት ከፈላቸው ለሁለት። አሁን 3/4ኛው ተሐድሶ ሆኗል። አሁን አይ ቲንክ የቀረችውም ወደ ተሐድሶ እየመጣ ነው። እና ተሐድሶች ውስጥ ያደረጉት ምንድን ነው መሰለ? በጣም አራት ነገር አላቸው። አንደኛ ወደ ኢየሱስ አዳኝነት መምጣት ይላል። አይታል እንግዲህ እነዚህ ሰዎች ይህን ያነሱበት ሰው የሚድንበት ኢየሱስ አልነበረም፣ ወደ ኢየሱስ አዳኝነት መምጣት የሚል ነው። ከዚያ ቅዳሴውን ማረም ነው የጀመሩት። ቅዳሴያቸውን በወንጌል ላይ የተመሰረተ እንዲሆን ማድረግ፣ ሌሎች መጽሐፍትን ከመጽሐፍ ቅዱስ ዝቅ ማድረግ ነው የጀመሩት። ሌሎች መጽሐፍትን መጽሐፍ ቅዱስ የበላይ እንዲሆን የማድረግ ይህንን አቋም ይዘው ተሐድሶ አድርገው ለዓለም ትልቅ ትምህርት የሰጠ ነው የዚህ የማላንከራው ቤተ ክርስቲያን። እና አሁን ሙሉ ለሙሉ ሊሆን ትንሽ ነው የቀረው ይባላል። ራሽያ ውስጥ አሉ፣ ሌሎች ቤተ ክርስቲያኖች ውስጥ አሉ፣ ኢቭን ኮፕቲክ ግብፅ ውስጥ የተሐድሶ አንቀሳቃሾች አሉ፣ ልክ ስራ እየሰሩ ያሉ። በእርግጥ የግብፅ ቤተ ክርስቲያን ትንሽ ራሷን አሻሽላለች። ራሷ ሲኖዶሱ አሻሽሎ በትምህርት በምናምን ደረጃ ከሌሎች የኦርቶዶክስ ዲኖሚኔሽንስ በተሻለ መልክ ግብፅ ቤተ ክርስቲያን እየተሰጠ ነው ያለ ነው። ግን ፈጽሞ አልተለወጡም። ግን ብዙ ለውጦችን አካሂደው ጠንካራ ትምህርቶችን የሚያስተምሩ ናቸው። በወንጌላውያን የሚገኙ ትምህርቶችን ጠቅሰው የሚያስተምሩ አባቶች የተገኙበት ነው። እና ተሐድሶ በሁሉም ኦርቶዶክስ ውስጥ አለ፣ ፕሮቴስታንት ውስጥ አለ፣ ካቶሊክ ውስጥ ተሐድሶች አሉ። ኢትዮጵያ ውስጥ የተሐድሶ የካቶሊክ ተሐድሶ ታውቃለህ? አሉ። እንዲህ አይነት ተሐድሶች ያሉ ናቸው። አሁን የህንድን ያነሳሁት አንዳንድ ካየኋቸው ነገሮች አንጻር እርስዎ ማረጋገጫ እንዲሰጡኝ ነበር። ግን የሰጡኝና ቅድም ደግሞ እናንተ ስለ ተሐድሶ እንቅስቃሴ እያረግነው ነው ከምትሉኝ ጋር የተወሰነ መመሳሰል ነገር ስላየውኝ ይህንን እንደ ማጠቃለያም ላርገውና ላምጣው። ታዲያ እንግዲያው የመጀመሪያው ጥያቄ በሁለት መልኩ ብናስቀምጠው ምን ያህል በወንጌላውያን አካባቢ ብዙ አለን፣ በዛ በኩል በኦርቶዶክስ ሌላው ምእመን አለ፣ በእናንተ በተሐድሶ አካባቢ ምን ያህል ቁጥር የሚገመት
ማህበረ ምዕመናን ከናንተ ጋር አለ የመጀመሪያ ይሄ ነው። ሁለተኛው ግን የታድሶ እንቅስቃሴ ታዲያ አሁን በእናንተ የሚመራው ምንድነው? መጨረሻው ከናንተ ምን እንጠብቅ? እንደ ህንዱ ምናልባት በቤተ ክርስቲያን ተቀባይነት ካላገኘ ራሱን የቻለ ሲኖድ ይዞ የታደሰ ሌላ ትልቅ ስትራክቸር ያለው ተቋም ሊኖር የሚችል ይመስሎታል? መምህር ምን ያህል ቁጥር የሚለውን ነገር ስንት ሎተሪ ብር ደረሰ ስንት ብር አገኘህ ብሎ እንደመጠየቅ ስለሆነ ነጋ ብድረኝ እንዳትለኝ የደረሰኝ ሎተሪ አልነግርህም። ታድሶን ምን ያህል ነው ተብሎ 1 ሚሊዮን 10 ሚሊዮን 20 ሚሊዮን የሚል ቁጥር አይደለም ሰጠ። ንቅናቄው በቂ ምልክት ይሆናል ብዬ አስባለሁ። ንቅናቄው እንደነገርኩ በሁሉም የኢትዮጵያ ቤተክርስቲያን አጥቢያዎች ውስጥ የተጀመረ የተሰራ እየተሰራ ያለ በመሆኑ ቁጥራቸው የትየለሌ ናቸው። ይሄ ማለት አሁን ዛሬ ጧት ቤተ እምነት ቢኖር በዚህ በታድሶ እንቅስቃሴ ውስጥ አንድ ቦታ ላይ በርከት ያለ ሰው ሊከተለው ይችላል የሚል ነው። ታንክ ዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትከፈል ስለማንፈልግ እንድትበተን ስለማትፈልግ በተቋም ደረጃ ታድሶን አድርጋ ነገሩን እንድትይዘው ከሚል አንጻር እንጂ እምንላቸው ተቋማቶቻችንን ኦፊሻል ወጥተው አስፈላጊ ነገሮች ተሟልቶ ቢወጣ ምናልባትም ትዳከማለች ብዬ አስባለሁ። ግን ይሄ ነገር መፈጠሩ አደጋሉ ብለን እናስባለን። እንደ ክርስቲያን አይጠቅመንም፣ ለቤተ ክርስቲያን አይጠቅመንም፣ ለሀገርም አይጠቅመንም። ሶ አይረዱንም እንጂ ቢረዱን ቤተ ክርስቲያን ሪፎርም በማድረግ ህዝቧን መያዝ መቻል አለባት። ሪፎርም ብታደርግ እኔ እንዲያውም ከወንጌላውያን በደስታ የሚመጣው ህዝብ ቁጥሩ ይበዛል እላለሁ። ታድሶን ተወው፣ ከወንጌላውያን የሚመጣው ይበዛል። ይሄ ነገር ለሀገርም አንድነት ለአገሪቱን በክርስቶስ ለማቆየት የሚጠቅም ነው። ስለዚህ ታድሳውያን ቁጥራችሁ ምን ያህል ነው ምናምን የሚለውን ነገር ጥቂትን ቆይና የምናየው ይመስለኛል። ምንድን ነው ብለን የምንል ፍጻሜው ምንድን ነው? ታድሶ ታዲያ ይሄ ነገር በምትሉት መንገድ ባይሳካ ቢቀር ቤተክርስቲያኒቱ እምቢ ብትል አልቀበልም ብላ ብትል ምን ሊሆን ይችላል የሚል ነው። ጌታችን በወንጌሉ አንድ ፈታኝ ቃል የተናገረው ስለ እኔና ስለ ቃሌ እናቱን አባቱን ሚስቱን ልጆቹን እማይተው ለእኔ ሊሆን አይገባም የሚል አለ። አትንክ ይሄ ከባድ መመሪያ ይመስለኛል። ሺ ጊዜ ብትወዳቸው ወላጆችህን፣ ሺ ጊዜ ብታፈቅራቸው ዘመዶችህን ከክርስቶስ አታስበልጥም ብዬ አስባለሁ። ይሄ ነው የክርስትና እንትኑ። ሁሉን ትተው ነው የምትከተለው። የኢትዮጵያ ቤተ ክርስቲያን ይሄንን ጥያቄ ወስዳ ነገሩን ለእግዚአብሔር ክብር ይሆናል፣ ለህዝብ ጥቅም ይሆናል፣ ለሀገር ሰላም ይሆናል ብላ ተሐድሶን አድርጋ ክርስቶስን በመስበክ አገሪቱን በክርስቶስ የማቆየተውን ነገር ቸላ ብትለው ወንጌልና እውነት ልትከለክል ልታቆመው ስለማትችል የግድ እግር አውጥቶ ይሄዳል ወንጌል። ሶ ምንድን ነው ልታደርጉ የምትችሉ ብትለኝ አሁን እየሰራናቸው ያሉ ነገሮች አሉን። አሁን እየሰራናቸው ባሉ ነገሮች አራት ነገሮች አሉን ብለን እናስባለን። አንደኛ አስተዳደራዊ ታድሶ መምጣት አለበት ብለን ስንል አስተዳደሩ ምን መሆን አለበት ብለን ማሰብ አለብን። የኢትዮጵያ ቤተክርስቲያን አስተዳደር ምን ሊሆን ይገባል? ከታሪክ፣ ከመጽሐፍ ቅዱስ፣ ከባህላችን፣ ከልማዳችን አንጻር አስተዳደሩ ምን መሆን አለበት? እዚህ ጋር ጥንቃቄ የሚያስፈልገው ኤጲስቆጶሳሉ ይፍረስና ፓስተራል ይሁን ወይም ፕሬስቢትሪያን ይሁን ማለት አይደለም። ኤጲስቆጶሳል አስተዳደሩ ምን መሆን መቻል አለበት? ስለዚህ እኛ ይሄንን በሰነድ አዘጋጅተን ጨርሰናል ብያለሁ። ሁለተኛ ትምህርቷ ምን መሆን አለበት ብለን ስንል የድነት ትምህርቷ፣ የአገልግሎት ትምህርቷ፣ የልዑክነት ትምህርቷ፣ የመሰረታዊ መጽሐፍ ቅዱስ ትምህርቷ ይሄ መሆን አለበት ብለን ተናግረናል። ያለውንም ወስደናል። መግባት አለበት የሚለው ነገር ይሄንን በሰነድ አዘጋጅተናል። ይሄ የሚያሳይ ፍንጭ አለው። አየህ፣ አምልኮተ እግዚአብሔር ምን መሆን አለበት ብለን ሰርተናል። ቅዳሴውን አስፈላጊ ነው ምንለውን አስተካክለን ይዘናል። ለዚህ የሚሆኑ በርካታ ሰዎች ብዙ ጊዜ አሰልጥነናል። ለዚህ የሚሆኑት ለአምልኮተ እግዚአብሔር የሚሆኑ ሰዎች ይሄ አለ። ባህል፣ ልማድ፣ ቋንቋችን ይሄም ተዘጋጅቷል። ይሄ ተግባራዊ ወደ መሆን ግድ የሚለን ነገር ዘመን ይመጣል። ይሄ እንዲሆን በአፋጣኝ ወንጌል ማድረስ ነው ቀዳሚው። አየህ፣ ተቋም መመስረት አይደለም ዋና ነገራችን። ነገር ግን ግድ የሚልበት ታይም እንደሚመጣ እናውቃለን።
ይሄ ተቋም በቀላሉ እውን ሊሆን የሚችል ነው። ልክ እስራኤል ሶስተኛው መቅደስ ለመስራት እንደተዘጋጀችው አይነት ነገር ብዙ ስራዎች ተሰርተዋል። አሁንም የተቋም ምልክቶች ይታያሉ። አስፈላጊ ሹመቶች ምኖች የሚሰጡበት ስርዓቶች ሁሉ ተጨርሰዋል። በእኛ በኩል አይቲንክ ዛሬ ነው እንግዲህ ብዙ ነገር ያወጣሁት። ስለዚህ መጨረሻችን ሊሆን የሚችለው የክርስቶስ የሆነ ጉባኤት ይኖረናል። የክርስቶስ የሆነ ምን ይላል ሞቷችን ራያችን የታደሰች የእግዚአብሔርን ወንጌል ለፍጥረት ሁሉ የምትሰብክ ቤተ ክርስቲያንን ማየት ነው። ይችን ቤተ ክርስቲያን እናገኛታለን ብለን እናስባለን። ያ ባይሆን ግን ደስ ይለናል። ቤተ ክርስቲያን ይሄን ነገር በኃላፊነት ብትወስድና ብትረከበ ደስ ይለናል። ምናልባት በቀረር መጨረሻ ቀረ የሚሉት ሀሳብ ካለ ያለቁት የኔ ጥያቄዎች ስለሆኑ እድሉ ለእርሶ ልተው መምህር። እኔ መልእክቶች ይኖሩኛል። አንደኛ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አባቶቼ፣ ወንድሞቼ፣ መምህራንና ሊቃውንት ተሐድሶን ማስቆም መከልከል አይቻልም። የሚሻለው ከእግዚአብሔር እውነት ጋር ተስማምቶ በቀረ ዘመናቸው እግዚአብሔርን አክብረው ለሕዝብ ጠቅመው እንዲያልፉ ተሐድሶን በአግባብና በስርዓት ተቀብለው እንዲያዩት ያስፈልጋል። በክፉ ጥላቻ ከመወሰድ ጴንጤ ተሐድሶ ፈረንጆች ምናምን እያልን ከምንል ጉዳዩን ወስደው ትምህርታችን፣ ስርዓታችን፣ ወጋችን፣ ባህላችን ከመጽሐፍ ቅዱስ አፈንግጦ ነው ወይ ይሄን ያህል የተጠየቅ ነው ብለው ቁጭ ብለው ቢመለከቱት በታል ቁጭ ብለው ቢመለከቱት ሊያጠፉኝ ነው ምን ሊያረጉኝ ነው ብሎ ከማለት ምንድን ነው እንዲያሰኛቸው ተሐድሶዎችን ለምንድን ነው እንዲህ ብለው የሚናገሩት ብለው ይሄንን ጉዳዩን የተሐድሶን ጥያቄ ተቀብለው ሃንድል ቢያድርጉት እኛንም ቢያሳርፉን ደስ ይለኛል። ስለዚህ አባቶቼ ይሄንን ቢመለከቱ ለኦርቶዶክሳውያን ለምላቸው ምእመናን ባንዳንድ ወንጌል እርሙ በሆኑ ሰባኪዎች ግፊት እየተነሱ ለክርስትና ተስማሚ ያልሆኑ ነገሮችን ከማድረግ ቢቆጠቡ መልካም ነው። ይልቅስ ለነፍሳቸው ድነት ቢነሱ ኢየሱስ ክርስቶስን ቢፈልጉት የዘላለም ሕይወትን ቢፈልጉት የሚጠቅማቸው ይመስለኛል። በተለይ ቲክቶክ አካባቢ ያሉ ደግሞ አገልጋዮች አሉን ከኦርቶዶክስ የመጡ በጣም ጥሩ ነው። ለመሞገት ለመነጋገር የሞከሩ በርካታ ወጣቶች አሉ። ከቤተ ክርስቲያን ሊቃውንትና ሲኖዶስ ጋር ግን ብዙ ግንኙነት ባይኖራቸውም በራሳቸው የመጡ ሰዎች አሉ። በጣም አደንቃለሁ፣ አከብራለሁ፣ ብዙዎችን አደንቃለሁ። ምንድን ነው መደረግ ያለበት ብዬ ነው የማስበው። እነሱ መጽሐፍ ቅዱስን እንቀበላለን ብለው ካሉ ነገሮችን በመጽሐፍ ቅዱስ በመመዘንና በመለየት ቤተ ክርስቲያን የጎደላት ይሄ ነው ያላት ይሄ ነው ብለው ልክ እንደ ተሐድሶ ለቤተ ክርስቲያኒቱ ማቅረብ አለባቸው። ፕሮቴስታንትን ማሸነፍ ተሐድሶን ማሸነፍ ከሆነ ግን ያልተጠበቀ ነገር ሊገጥማት ይችላል ቤተ ክርስቲያኒቱን። እምል ቲክቶክ ላይ ስለተከራከርን ቤተ ክርስቲያኒቱን አንጠብቃትም፣ ቲክቶክ ላይ ስለተከራከርን ቤተ ክርስቲያኒቱን አናሸንፋትም። አይ ስለዚህ እነዚህ ሰዎች ትንሽ ጥንቃቄ ቢያደርጉ፣ በወንጌላውያን አካባቢ ያሉ ሰዎች ደግሞ እኔ ቢያደርጉ ብዬ እምለው አሁን በካውንስል ደረጃ አሉ፣ በህብረት ደረጃ አሉ፣ ቁጭ ብለው ዘመኑን፣ ትውልዱን፣ የገጠማቸውን ቻለንጅ፣ በውስጣቸው ያለውን ነገር ቁጭ ብሎ የሚመረምር ቡድን በማቋቋም ነገሮቻችን ጉዟችንን እናያቸው ማለት አለበት። ስህተት የለም እኛ ጋር ማለትም ያለ አይመስለኝም። መሆን ያለበት ባለፉት 600 ዓመት ስንመጣ ከስነ መለኮት አንጻር እንዴት መጣን፣ ከስርዓት አንጻር እንዴት መጣን፣ ከባህል አንጻር እንዴት መጣን፣ አይ ከኢትዮጵያውያን ጋር በነበረን ግንኙነት እንዴት መጣን እስኪ እንየው ብለው በመመርመር ማየት መቻል አለባቸው። አዳዲስ ትምህርቶች ይፈፈረካሉ፣ አይተህ እንደሆነ አዳዲስ ትምህርቶች ይወለዳሉ። እሱም ማቆም ባይችሉ ነገር ግን ምዕመኖቻቸውን መጠበቅ የሚቻል ይመስለኛል። በተሐድሶ አካባቢ ላሉ ሰዎች የምናገረው ደግሞ ተሐድሶውያን መከራው፣ ስደቱ፣ ችግሩ፣ ብዙ ቻለንጆቹ ተስፋ ሊያስቆርጡን ይችሉ ይሆን ይሆናል። ሆኖም ግን አንድ ነገር እግዚአብሔር አይሳሳትም ሲጠራን። በተቻለ መጠን ጠንክረን ወደ አንድነት መጥቶ ወደ ህብረት መጥቶ ለዚች ቤተ ክርስቲያን ፈውስ የበኩላችንን አስተዋጽኦ ማድረስ ስላለብን በተቻለ መጠን ህብረትን፣ አንድነትን በመያዝ መነሳት እንዳለብን
አንዳንድ ሳናቅ ከመንሰራቸው ነገሮች ስተቶች በመቆጠብ ለቤተ ክርስቲያኒቱ ተልኮን እንድናደርግ እላለሁ። ሶስቱንም አንድ ላይ አድርገና ለናገርና ላብቃ። ሶስቱንም ዘመንንና ጊዜን በመለየት አሁን ያለንበትን ዓለም አቀፍ የፖለቲካ የኢኮኖሚ ማህበራዊ ነገሮችን በማየት እየሆነ ያለውን ነገር በመረዳት አንድ ነገር ማድረግ አለባቸው። ኦርቶዶክስ ካቶሊክና ፕሮቴስታንት በልማት ብቻ አይደለም መገናኘት ያለባቸው እላለሁ። ልማት መስራታቸው ጥሩ ነው፣ ግን ጥለናቸው ነው የምንሄደው። ይዘናቸው የምንሄዳቸው የሰው ነፍስ ብቻ ናቸው ወደ እግዚአብሔር የሚሄደው። ስለዚህ እኔ የዓለምን ፖለቲካ ማየት አለባቸው፣ የፍጻሜ ዘመንን ነገር ማየት አለባቸው። እንዴት ነው በወንጌል ምክንያት ተቀምጦ ለመወያት ልብ እንዴት ያጣሉ ብዬ ሁልጊዜ አስባለሁ። እኔ ኦርቶዶክሳውያን በልማት ይገናኛሉ ከፕሮቴስታንት ጋር፣ በፖለቲካው ይገናኛሉ። እኔ ይሄ ሁለተኛ ነገራችን ነው። በወንጌል ምክንያት እስቲ እንነጋገር። ምንድን ነው ያጠፋነው ኦርቶዶክሳውያን? ወንጌላውያን ንገሩን እስቲ። ወንጌላውያን ምንድን ነው ያጠፋነው? ኦርቶዶክሳውያን አባቶች ንገሩን እስቲ ብሎ ራስን ማስገዛት ለምን አይለምዱም? ለምን አይችሉም? ወንጌላውያን ተሰብስበው ምናልባት እንበል እዚህ 500 ዓመት የበደልናችሁ ነገር አለ እስቲ ንገሩን። ማለት ሰደባችሁ ምናምን አይደለም፣ ከወንጌል እውነት አፈንግጠናል ወጥተናል፣ የምንስተካከለው ነገር አለ ብለው ኦርቶዶክሳውያን ቢጠይቁ፣ ኦርቶዶክሳውያን ከወንጌላውያን አባቶች ጋር ቁጭ ብለው ቢነጋገሩ። ለምን ብትለኝ አገሪቱን በክርስቶስ ለማቆየት እነዚህ ሶስቱ ቤተ እምነቶች ወሳኞች ናቸው። አለበለዚያ ተነጣጥለን ተበታትነን ከሄድን አገሪቱን ልናጣ እንችላለን። የሚፈልጓት ብዙ ሰዎች አሉ፣ የሉም አሉ። የምንገደድባቸው ነገሮች አሉ። እምቢ ለማለት እኮ የሶስቱ አንድነት ያስፈልገናል። ስለዚህ እኔ እምለው እነዚህ አባቶች በተለይ በልዩ ሁኔታ ቁጭ ብለው ቢወያዩ፣ ኦርቶዶክሳውያንና ካቶሊካውያን፣ ካቶሊካውያንና ፕሮቴስታንት ቁጭ ብለው ስለ ክርስቶስ፣ ስለ ወንጌል፣ ዓለምን ስለ መድረስ፣ ስለ መጨረሻው ዘመን ተነጋግረው ምንን አስተዋጽኦ እናድርግ ብለው የመጨረሻ እድላቸውን ቢሞክሩ። አንዳንዶች እድሜያቸው ደርሷል አባቶቻችን፣ አይደለም ጥለውት የሚሄዱት ነገር እኮ ነው። ከወንጌላውያንም እድሜያቸው ብዙ ትልቅ የሆኑ አሉ። በዚህ በቀሪ እድሜያቸው ይህን ሰርተው ቢያልፉ በእውነት ደስ ይለናል። ተሐድሶ የሚባልም ቡድን አይኖርም እነሱ ይህንን ከሰሩት። ስለዚህ ይሄ ቢሆን ጥሩ ነው እላለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ መምህር ጌታቸው ከውድ ጊዜዎት ላይ ይህንን የመሰለ ጊዜ ስለሰጡን። በመጨረሻ እርስዎ እንደተናገሩት ወይ በቤተክርስቲያን ተሐድሶ አመራሩ ላይ ትልቁ ሲኖድ ተቀብሎ ሀሳቡን ከእርስዎ ጋር የሚነጋገሩበት እድል ተፈጥሮ የሚያልሙት ነገር እንዲሆን አሊያም ደግሞ በእኛ ባቀድነው መሰረት የሚከናወን ክርስቶሳዊ ቤተ ክርስቲያን ባሉት መሰረት በልቦ እንዳለ እግዚአብሔር የወደደው እንዲገጥሞት በ2017 እንመኝለታለን። ስለ ውድ ጊዜ ሁሉ እጅግ አድርገን እናመሰግናለን። ስትከታተሉ የቆያችሁት በኤክሌሲያ ሚዲያ ዘወትር እሁድ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ ወደ እናንተ የሚመጣውን እይታ የተሰኘውን መርሃ ግብራችንን ነው። እይታ በመግቢያ ላይ እንደነገርኳችሁ በሀገር አቀፍ፣ በቤተ ክርስቲያን፣ በማህበራዊ ጉዳዮችን በወንጌላውያን ማዕቀፍ ውስጥ ሆኖ እንግዶችን እያነሳ የእንግዶቹን እይታ ለማየት ለመዳሰስ የተዘጋጀ መርሃ ግብር ነው። በዚህኛው ክፍለ ጊዜ ከከሳቴ ብርሃን ሐዋርያዊት ተሐድሶ አገልግሎት መምህር ጌታቸው ምትኩ የዛሬ እንግዳችን በመሆን ሀሳባቸውን እይታቸውን ሲያካፍሉን ነበረ። በቆይታችን እንደተጠቀማችሁ እንደተባረካችሁበት ተስፋ አረጋለሁ። እናንተ ይታየናል ለምትሉትን እይታ ሀሳብ በኮሜንት መስጫው እንዲሁም በአድራሻችን እንድትልኩልን ትችላላችሁ። የዚህን ክፍለ ጊዜ የእይታ መርሃ ግብር አዘጋጅቼ ያቀረብኩላችሁ አቤት አደለ ክያኔ። መልካም ጊዜ።